اسمعك هلو تسفى قبر كمفتو خلو قيزي نحضر جاقاننا مسكاناك اقرب دلي نزيما دبسي سريعهم عبزي كرخبونا بمخالهم نعيب حقي كبرين موغوسين يقبهم سمح الله وحياليو تفلطوهم نزي قزازي كعني كبرو حاليو كل قيزي بخمزي ملكع كرخبنا مخالو نتم ليتن معالتن دسر حسابات كمسكن يدل معلتي كم اون نتم نزي أستمهرو دي كسمعو عبزي قزا زلوهم قزيهم وفيهم عبزي مصاهم كعا دي مالسي كم تخل قزي زبلو كمسكن يدلي نخلو معلتي نخلو إرتراوي نزي مدبزي زي كاتاتل زلو عبدقهون وشتي معلتي سلي معلتي بتي كم فيديو سلازق الرأس ويك أبو أوديو سلازق الرأس وين دحرام عالتوين سب سلازق كاتاتولو نخلو تقاتات علي قزي وفيو نتو فيديو السمع نتي استمهرو زق كاتاتل أقدم مسقاناي كقرب يدلي كم تخلو مالسي خلق زيب دي سلازق مبتحتهم تفلطوني هم شمي قبر مسقل هبت يوناس قبر ماريام يزبهال دهربایی تای خلوت فلت هم حرستای و دهرستاییه مالاتیو کساب حجون منفسی منفس نهیتی سمنه همیتی نه زیبرترع زنبر نصی بهمیو بهمی تقریبا مالاتیو سلزی قان قان کانزان نه زیبرترع مع نسبی مالاتیو حجی اب قدم خوینم حبرات منگس آمریکا زنبر اب حده ورژیناتک ذبح لینفستی نیست نقط با ممهره كل جزء بزي مزق خمسة هم كأي علل مالتيو علل نقوله خناتو يهين مهين مبال مبهال سلزخونة كم نجر حزل سلزخونة رأي مالتيو سلزي كله تي زقربة مس هجر إرثرة أساسه رأي ب ب ب مالت بمنصر كبرن مقاماتهن هجر إرثرة مز أساسه رأي وش تقوي خون ده قوي خون يتخلو كذا نزاروبا نزا هجر إرترا تبهل عدنا ويهجرنا قد إيمو هذا اللي بدهو نمل لاي مني مفتح نمل داي كله كله تأساسي رناو إز خيد مالتي سيدي زناي لهم استمرون كابوز دي تفالي مخانو جن فليزة بلا نقرات كعلو مالتي حجي أبدي نهانات مرتعينانو paradigm shift كل جزء بزعبا قدينا نزارة بندينا جن أبي درجة بخمي درجة تزارو أم تاي كنا تزارو غاني نت تزارو ونبعلو ناي بعلو هيوت ذهب وناي بعلو درجت ذهب سلزخنة إذا ناي لو مستمر غاني بخمو يجي مري جن زلو ولا أنا ونتخنة تي حسبي يزل خصي بقوله لو مخاطر باي خلني بسرعة من قدي كم اب کلاس آتی از مهره نتامهاری نسبی که عنی بخوام ملک کاروباون مدام علنی گزیه سلز حت ارنگن کم اخ جورایی که عال کن زحجی مالاتی سلزی زحجی نزارو با مبجسی سلزی کمتری حالا من سعی کلاس انحه عنی نه کل هنای مالاتیو کل هنا نسات و فایخه بب من جدنا بب رویتنا نسات و فسلز خونه كمت حيل ما نسي زبالو كلهم بيرون ورقة كتحزو مالسي حتىكم مالتيو بخبري حتىكم بيرون ورقة حازم ماني ولا حمش تدق زخون كموكم يعني ورقة حساس كتبلو بيرو حساس كتبلو مالت بذلهم حجي حتو تاس على الله مالتيو مجمر يا بحتو قمتي حيل ما نسي زبالون بحتو يناخن جمر مخناتي تقداي بمتر مس نحنا تمكرو مس نفسه كفنا تمكرو أساس راي ما جن كعني بتعم عقد داس زخنة ذي كان استبهلو اللي نخل نخون جن عقد داسي كينو نزي إرترات خدز الله جعزة نعوم دراغ زخنة ما كن نب ذي قبع ما قد تخيد نحرا الله وينا نتي ما قدي كن استخاخلو نحركوينا إتي حجز خيات زلو قعزو سلمن تايو نمن تايكم خوين زبل كردعنا سلزلو نعوو بتينا
ክንፍትሾ ስለዝግባአና እዩ ማለት እዩ። ስለዚ እቲ ናይ ሎሚ ዛዕባ ከምቲ ኣብ ማሕበራዊ ሚድያ ተገሊጹ ዘሎ እንታይ እዩ ዝብል፣ ሃገረ ኤርትራ ኣብ መፃብቦ ወይ ኣብ መንቀራቕሮ እዩ ዝብል መን እዩ ነዚ ተሓታቲ? ሕጂ ምናልባት ብወገነይ ዝበልክዎ ከም መዛረቢ ክኾኑ ዝኽእሉ ኣለዎ ማለት እዩ። እቲ ርእስቲ እውን ተታሒጅሎ ማለት እዩ። መሪሕነት ድዩ ሰዓብቲ ድዮም? ዋላስ እቲ ኩነት እዩ፣ እቲ ባይታ ዘሎ ኩነት ናይ ኤርትራ ውሽጣውን ደጋውን ኩነታት ሕጂ ዘሎ ወይ ብታሪክ እውን ክተሓሓዝ ዝኽእል ማለት እዩ። መን እዩ ወይ ክስ ካብኡ ወፃኢ እዩ እንታይ እዩ ዝብል ሕቶ እዩ ማለት እዩ። ሕጂ መጀመርያ ግን ክንገብሮ ዘለና እንታይ እዩ? ኤርትራ ሲ መፃበቦ መንቀራቕሮ ላ ኢና ንብል ዘለና እንታይ እቱ ኣብ መንቀራቕሮ ንብሎ ዘለና ብኸመይ ስለምንታይ እዩ ና ኤርትራ መንቀራቕሮ ወይ ከዓ ኣብ መፃበቢያ ዘላ ንብላ ዘለና ዝብል ክንርኢ ኣለና ማለት እዩ። ድሓር ካብኡ ተበጊስና እሞ ናብዚ ዘብፅሐ እንታይ እዩ? መን እዩ ዝሕተት? እንታይ ከ ክግበር ኣለዎ ናብ ዝብል ከዓኒ ክንከይድ ስለ ዝኮና ማለት እዩ። ስለዚ ቅድሚ ናብቲ ኣስተምህረይ ምእታ ወይ እተን ዝበልክኹም ማለት እዩ ሕቶ ክሓትት የመኒ ኣብ ወረቐትኩም ፅሓፍዎን። ሕጂ እተን ሕቶታት ከዓኒ ቀለልቲ እየን። እንታይ ትብል ተሓቶ ሲ ኣብ ኤርትራ ሲ ኣብ ኤርትራ ኣብ ሃገርካ ኣብ ዓድኻ ኣለዉ ካብ ትብሎም ዘይንቡር ኩነታት ኣገረምቲ ዝኾኑ እሞ ከዓነ ዘይንቡር ኩነታት ሲ እስኪ ሰለስተ ጥቐስ እያ ትብል ተሕቶ ማለት እዩ። ድሓን ከይበዝሓኩም ብዙሕ ክትጠቕሱ ትኽእሉ ኢኹም፣ ብውሑድ እስኪ ሰለስተ ጥቐሱ ነብሲ ወከፍኩም። እንታይ እየ ዝብል ዘለኹ? ኣብ ኤርትራ ዘሎ ኩነታት ጥምር ኣቢልና ፅሙቕ ኣቢልና ክንሪኦ እንድሕር ኮይና ንቡር ኣልቦነት ኣብ ኤርትራ ኣሎ። ንቡር ኣልቦነት ኣኖሚ እዩ ኣብ ኤርትራ ዘሎ፣ ሕጂ ብኩሉ መልክዓቱ ማለት እዩ። ሕጂ ንሓደ ሕብረተሰብ ዘንብሮ ከዓኒ ንቡር እዩ። ሕጊ ከም ንቡር ሕብረተሰብ ተቐቢሉ ክጥቀመሉ ተዘይክኢሉ ሕጊ ስለ ዘሎ ጥራይ የንብር ማለት ኣይኮነን። ንቡር እዩ ዘንብረካ፣ ንቡር የንብር ከማን ኢሎም ኣቦታትኩም ማለት እዩ። ሕጂ እቲ ኣብ ኤርትራ ተፈጢሩ ዘሎ ኩነታት ብመንፅር ህላውን ቀፃልነት ኤርትራ ክረአ ከሎ እቲ ቀንዲ ሓደጋ ንመፅአን ህላውን ኤርትራ ንቡር ኣብ ኤርትራ ስለ ዝጠፍአ እዩ። ስለዚ ሕጂ ብመንፅር እዚ ንስኹም ዘይንቡር ትብልዎ ደገርመኩም ኣብ ኤርትራ ዝትግበር ዝተተግበረ ዘሎ ኩነታት እስኪ ብውሕዱ ሰለስተ ጥቀሱ። ብዙሓት ነገር ክትጠቕሱ ትኽእሉ እንዲኹም ብውሕድ ግን ሰለስተ እሞ ፅሓፉ። ሕጂ ድሓር ክንዘራርብ እንዲና እቲ ንዛረበሉ ሲ ምስቲ ንስኹም ትብሎ ዘለኹም ይኸይድ ዶ ይኸይድን ማዕርክ ንደ ኢና ኩላህና ኤርትራውያን ሲ እቲ ጉዳይ ብሓደ መልክዕ ወይ ከዓኒ ብተመሳሳሊ ርድኢት ንርድኦ እንታይ እቲ ዝሻቅለና ናይ ብሓቂ ንዕኡ እውን ክንርኢ ይሕግዘና እዩ ማለት እዩ። ክንዛራረብ እንድሕር ክኢልና ሲ እዚ እኮ እዩ ዘሎ እዚ እኮ እዩ ዘሎ ክንብል እንድሕር ክኢልና ሲ እቶም ኣሰከፍቲ ዝበሃሉ ንመንነትን ቀፃልነትን ሃገረ ኤርትራ ከም ሃገርን ከም ህዝብን ኣብ ሓደጋ ኣሰጢሕማ ዘለዉ ወይ ከሳጢሕዋ ዝኽእሉ ኣብ ኤርትራ ዝግበሩ ዘለዉ ኩነታት እንታይ እዮም ዝብል እዩ ማለት እዩ። እዚኣ ናይ ኩላሃና ተኣሽሙ እንድያ ማለሲ ኩላና ክንሓስበላ ዘለና ክሳብ ሕጂ ዘይሓሰብኩም ድሕር ፀኒሕኹም ሕሰቡላ መኒ እስኪ ፀሓፉ እንታይ ኩነታት ኣሎ ብኤርትራ ከም ኣገራምን ዘይንቡሩን ትብልዎ ክብል ደልየ ማለት እዩ። እሞ እስኪ ክጅምር እቲ ዘረባይ እሞ መጀመርያ ከምቲ ዝተባሃለ ሃገር ኤርትራ መንቀራቕሮ እንዲና ንብል ዘለና ሕጂ ስለምንታይ እዩ እንታይ እቲ መንቀራቕሮ ዝብላ ዘሎ ማለት እዩ? ሕጂ ነቲ ህልው ኩነታት ምፍታሽ እዩ። ኩሉ ግዜ ስለ ንፍትሾ ስለ ንዛረበሉ ከዓ ሓድሽ ነገር ዘይክኸውን ይኽእል እዩ። ግን ኩነታት ኤርትራ ክዛረብ ከለኹ ሲ
ኤርትራ ከም ሕብረተሰብ እንደ ዝዛረብ ዘለኹ ንሕብረተሰብ ዘቆሙ መሰረታውያን የዕሉድ እንታይ እዮም ናብ ዝብል ክወስደኩም ዝደሊ ማለት እዩ። ንሕና ኤርትራውያን ኣነ ኤርትራዊ እየ ኣነ ኤርትራዊ እየ ኩለንተና የ ኤርትራዊ ከዓ ከይገርመኩም ማለትሲ ብቐትሪ ብለይቲ ዝሓስቦ ብሕልሚ ድዩ ብጋዲ ብዛዕባ ኤርትራ እዩ። ስለዚ ኩለንተና ኤርትራዊ እየ ማለት እዩ። ስለዚ ከምኡ እንዲኹም ከዓ ሕጂ እቲ ኤርትራ ኤርትራ ዘበላ እቶም የዕኑድስ እንታይ እዮም ናብ ዝብል ሕጂ ብቅርፂ ክንዛረብ ከለና ኤርትራ መቸም ሃገረ ኤርትራ እንደ ዝብል ዘለኹ እቶም ኣርባዕተ ኣምራት ኩሉ ግዜ ንዛረበሎም ማለት እዩ። መሲ ሃገር ክትብል ከለካ ሲ መሬት ኣሎ፣ ህዝቢ ኣሎ፣ ምምሕዳር ኣሎ፣ እቲ ልዕላውነት እውን ማለት እዩ። እቲ ተቃልሽና ዘምፃናዮ ልዕላውነት ንባዕሉ ማለት እዩ። እዞም ኣርባዕተ ኣካላት እዮም ንሓደ ሃገር ወይ ከዓ ሃገረ ኤርትራ ንብሎም ዘለና ማለት እዩ። ስለዚ ሕጂ ቅድሚ ኢሉ ኤርትራዊ ዝበሃል መንነት የሎም ከማን ክብሉና ገለ ወስ ዝብሉ ከማን ቀኒዮም ነይሮም ከም ዝረኣኹሞ ብዝሓለፈ ግዜ ምናልባት እቲ ትምህርቲ ንድሕር ተኸታቲሎ ሞ ነቲ ዝብሎ ዘሎ ሓሳብ ካልኣይ መቸም ይፍትሽዎ ኮኑ ተስፋ ገብር ማለት እዩ። ዝተረፈ ከዓኒ ኤርትራዊ መንነት ህያው ምኳኑ ቀፃሊ ምኳኑ ንሕና ንድሕር ደኣ ሓሚቕና ግን እቲ ዝብልዎ ዘለዉ እውን ክመፅእ ይኽእል ምኳኑ ርኢና ነርና ማለት እዩ። ስለዚ ነዚ ሕጂ ትርዓስ ገይረ ዝዛረብ ማለት እዩ። ስለዚ እቲ ቀንዲ ነዞም ኣርባዕተ ክንብል ከለና ሲ መሬት ክህሉ ኣሎን ድዩ ነይሩ እዩ። ቀደም ሲ ወዲ ሰብ ቅድሚ ብዝዓለም ምምፅእ እውን መሬት ስ ነይሩ ድዩ ዝኸዶ እውን የብሉን ንሕና እንተሓለፍና እውን ክተርፍ እዩ። ሕጂ ሱ ይኮነን ግን ወዲ ሰብ ንክነብር መሬት ስለ ዘድልዮ ጥራይ ኢኻ መሬት ኣገዳሲ ትገብሮ። ስለዚ እቲ ቀንዲ ካብዞም ኣርባዕተ ኣምራት ንዛረበሎም ዘለና ህዝቢ እዩ ማለት እዩ። ስለዚ ሕጂ ብዛዕባ ሕብረተሰብ ናይ ኤርትራ እየ ዝዛረብ እቲ ቀንዲ ብዛዕባ ሃገረ ኤርትራ ክዛረብ ከለኹ ማለት እዩ። ስለዚ ናበይ እየ ዝወስደኩም ሕጂ ማለት እዩ ነቲ ሕብረተሰብ ዘቆመስ እንታይ እዩ እንታይ እዮም መሰረታውያን ንዕኑድ ናብኡ ኢና ከይድና ንፍትሽ። ስለዚ ኤርትራ ኣብ መፃብቦ ኣብ መንቀራቕሮ ላ ክንብል ከለና እንታይ ይኸውን ስለ ዘሎ እዩ እቲ ሕብረተሰብ እቲ ቀንዲ መንኮርኮር ንሃገረ ኤርትራ ህዝቢ ኤርትራ ሲ እንታይ ይኸውን ስለ ዘሎ እዩ ዝብል ማለት እዩ። ስለዚ እንታይ እዮም ቶም ብቅርፂ ዋላ ክረአ ከሎ ሕብረተሰብ ክንብል ከለና ሲ ኣበይ ኢኻ ትጅምር? ኣነ ሲ ኤርትራዊ ክብለኩም ከለኹ ሲ ኣነ ሽመይ ገብረ መስቀል ሃብተ ዮናስ ገብረ ማርያም ወደባ ገብረ ማርያም ይበሃል። ዓዲ መርዒት ዝተባሃለ ዓዲ እዩ። ዓደይ ከዓ ካብይ ዝጅምር ማለት እዩ። ሕጂ ኣብታ እንዳበይ ሃብተናስ ገዛ እያ ትጅምር ማለት እያ ንዓይ። ስለዚ እቶም ኣብታ ማለት ታ ገዛት እያ ኣቦኻን ኣዲኻን ይሕዋትካን ሓቢርካ ትነብረላ ማይ ቤት ታ ገዛ ታ ስድራ ትበሃል ማለት እያ። ስለዚ እሳእታ መሰረት ናይ ኤርትራውነት ከዓኒ እሳ እያ። መንነት ዝኩስኮስ ኣብ ገዛ ካ እዩ። ፍቅሪ መንነት ክትብል ከለካ ብዛዕባ ህዝብኻ ዘለካ ፍቅሪ፣ ብዛዕባ ሃገርካ ዘለካ ፍቅሪ፣ ኤርትራዊ እየ ክትብል ከለካ ምስ ከመኻ ዝኣመሰሉ ካልኦት ኢኻ ሕጂ ተዛሚድካ ኢኻ ኤርትራዊ ትብል ዘለካ እምበር ሰብ ብንፁሉ ክስተ ይብልን እዩ ማለት እዩ። ካልእ ከምኡ ዝኣመሰሉ ሰባት ብምንፅፃር እዩ ዝብል ማለት እዩ። ስለዚ እዚ ስምዒት እዚ ከዓኒ ካብ ገዛኻ እዩ። ናይ መጀመርያ መምህርካ ኣዴኻ እያ። ጡብ ክትጠቡ ከለካ ጥራይ ዘይኮነሲ ኣብ ከብዲ ድኻ ከለካ ኣዴኻ ትዛረቦ ኣዴኻ ትገብሮ እውን ከም ዕሸል ትሰምዒ ኢኻ ይስምዓካ እዩ ማለት እዩ። ካብ እዩ ማለት እዩ ዝብገስ ማለት እዩ። ስለዚ ብድሕሪኡ ተወሊድካ ከመይ ጌርካ ኣብቲ ቤተሰብ ትዓቢ እቲ ባህሪ እቲ ኩሉ ትፈልጥዎ ኹም ማለት እዩ። ምድጋም ከይከውን ሕጂ እተን ገዛ እዚኣታ ማይ ቤት እንድያ ሕጂ እተን ገዛውቲ እንዳሓቦኻ እንዳሞኻ እንዳሓትነኻ እ ተኣሽሙ እንዳበለ ከይድ ማለት ኤክስቴንድድ ፋሚሊ ማለት ሲ እቲ ማይ ቤት ይኸውን ማለት እዩ። ንሕና እኳ ከም ዝበልኩኹም እንዳባ ገረማርያም ንበሃል ማለት እዩ። ካልእውን ከምኡ ማለት እዩ። እዘን ማይ ቤታት እዚአን ተኣኪበን ዓዲ መርዒት ይበሃል። ዓድታ ተኣኪበን ከባቢ ተኣኪበን ወረዳ ብቲ ምሕዳራዊ ቅርፂ ከይድ ክእል እያ ኣውራጃ እንዳበልካ ክትከይድ ትኽእል ኢኻ። ስለዚ ኣብቲ ሃገረ ኤርትራ ትበፅሐ ከዓ እዚ ተደሚሩ ማለት እዩ። እታ መሰረት ሕጂ ነዚ ከም
كم هيوت مالتي كم هيوت نحبرتها سبن كم كرت نحبرتها سبن ما سرت خونت تجاز هيا مالت بيت السب مالتي سازم عبا حبر السب إرترا خنزار من حد أخوينا إذا جاز هذي أسي أم تايكون تعتلا إلنا خنحط تعلن بيت السبات نا إرترا أسي أم تايكون تعتلا السي حدي كنزار بولز جب النام على تيو بتحرقو بيت السبات نحب عام تعلنا زي بلن مالت نحب عاد بو زي اللوع إتي ما يبيت كل يغلنيو إتم ولاد قلعون تحليهم كمان مالتيو نسمون بقوم بخابي يقولون يوم سلازي نحبر تسب مسرة تاوي زخونا نجرت فعلوا مالتي سلازي تحبر سب كم حبر سب كم أكل كم سب كتلو تقول تخون كم حبر سب كتحسب بس على حبر تسب كتحمم كتكنزو تخيل ده زبل إذا ما تسمع مالتيو سلازي حجي نعترى بتسبان حرقنا كم تقول تقولهم متقام كي يخون فحيلنين مالتيو تمسرة تاوي نحنت بيتسب نختنبر حبيرا نختنبر زدليا ناي سلام سرحيخان اي مؤتاو كله سلت افعي كله ارتراوي من اسي تولدي عد قديفو خيدو اتاو بيتسب فحن دا بلد قول عقانا خي توليدو فرزين كي بلا خلو خب بيتسب تفولي معباي اتي قوانقا ناي حتر السب كي تمهري اتي وقعي اتي نورد بحال عب حبر السب بقب خيلا بس خلو فحيلو كم تري وزلهم كوينو اللو مالاتي ازي حدي نايم حقي نحاد حبر السب بتعمي اسقعي زخونا نقراتي مالاتي سلازي بناير تراخن ريو خلانا خاني تراي اتي تتحساس ما ازم ورشاتات دي من اسي ورس يلن استولد اقول عي ورس يلن تراي زي كوناسي باكالوين مالاتي باكال نحر ايوكم حجي تنبت سبات فحص لزبلا مخناتو قول عي واتس بدحر يحوي واتس بدحر يحفت توتس فح إبل بدحر يو تم صدر عند حر عدم رخيبه من حر الله خينا ده دحر دك أم يوم زوج أم على تيو سلاز تا صدر تبهن بعلا كابتا عدي تبرك وقع كابتا يا تاويت ما بقى لاويت دخنا تعدي تبرك وقع تخيل سلاز تما يبيت ندا تدخم يخيل تعد ندا تدخم يخيل مسرة تاوي نهاد عدي سرحات كبرتات ندا تفاي خيل سلازي تحبر السبنا كم زين رئيس اللونا انتخونا خييد مالاتيو يزي فاهم سبلا خاني تقول عامس واسعي قل إيه ساوز أفريكا خييد قل إيه أوروبا قل إيه أمريكا قل إيه تان يحواج بحال خمان بحبار كنورلو زي خولو بحادة حساب ويكا ناي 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 بيتسب هيوات كحلفولو زي خولو خونتات تفتيرو تفالي قنقع تفالي بحالي حجم دكنا يعبي اللو مالاتيو حجي تهزبو خاني تن عد ندابا دما ندابا دما ندابا دما خدا لوا تدخما ندا تدخما انز خدا زلوا مالتيو سازي عب بتسبنا إرترا زي تفتسام بدل مودع تايه زي بلو مخنياتو اتي نورد بحال نقر حادو قلعة تولدو سدروي حجز من سدروي عبي اتي نورد بحال مالتيو نسب ما سرطو سلا تحدقي نسخ ركب سلا زيك علي ازي حجي كبيد بسلا اب نحبر السب إرترا يحدر عالو مالتي سلازي عدتات حتاتو ندابرسا ندابرسا انت خدا زلو ازي نايم حقي كسال زخوني بسلاتات اب حبر السب إرترا نفتقنا خيدا اللي تريئوا زلوهم تريئوا ازنو قروكم زلوهو من عسي مسوات انتعهم زغطمهم كم من عسي نبعلهم مالتيو زغطمهم عب سدد زغطمهم فولتوا هم مالتيو مع عارهم دايس أجم كبير تراهوت خلوا ذراهوت أجم أب إثيوبيا هون أب السودان سكوت ذراهوت أجم سهارا قرشهم بحر قرشهم خد خلوا فطر أجمات إذ خلوا محبراوي دكتات إذ خلوا سن عمراو دكتات إذ خلوا ولا أب أوروبا بصح ولا أمريكا بصحسي إتي زحدرو سن عمراو بسلا مو دقتها يقولوا سلازي إذا خاني نهلاوين تعنا نحادي حبرة تسب بتعمي هاس هيا يو مالتيو سلازي أكالاوي خون ولا بي قبراوي زخوني محبرة سبقاوي سقاتات ويكاني حلاقاتات كتري أخلخا نايب حقي إذي عبي هاسيا زفت إرزو الله مخانو أين سحطو مالتيو سلازي حجي كمتي زحطتكوهم انتايو تي مالسي دينور أبي إرترا
ኣሎ ዝበሃል እሲ ሕሰቡ እንደየለኩም ነይረ ዋ እንታይ እሲ ናይ ብሓቂ ኣብ ኤርትራ ሲ ብዙሕ ነገር ኣሎ ማለት እዩ ኣነ ንዓይ ዘይንውር ዝብሎ ብዙሕ እንድዩ ግን ምናልባት ኩላሃና ብሓደ ተዛሪብና ክንብሎ ንኽእል እንዲና ዳሕራይ ዋ እንታይ ሞ ወን ጀሚርካ ወን ትውድኦ እንድዩ ዝገርም ሲ ኤርትራ ሲ ተቃልሻ ናፅነታ ዝረኸበት ልዕላውነታ ዝረኸበት ሃገር እያ ኖ ሕጂ ድሓን ንግደፉ ስለምንታይ ብኡ ተበፂሑ እሞ ሓደ ንሃገር ልዕላውነት ዘለዎ ሃገር ዝመርሕ እየ ዝብል በዓል ስልጣን ፕረዚደንት ማለት እዩ ንኻልእ ሓንቲ ናፃ ዝኾነት ሃገር ልዕላዊት ዝኾነት ሃገር ስልጣነ ሂበካ ኣለኹ ክብል ከሎ ምባሉ ዘይኮነ ሲ እቶም ንሰምዕ ዘለና ንኸምዚ ዝብል ሰብ ስቕ ኢልና ምቕባልና እቲ ሕብረተሰብ ሲ ስቕ ኢሉ ምቕባል እዚ ሲ ዘይንቡር እዩ ንመወዳእታ ዘይብሉ ዘይንቡር ኢኖ ነዚ ዘይንቡር እዚ ሲ ለቢሱ ዝኸይድ ሕብረተሰብ ምህላው ንባዕሉ ዘይንቡር ለቢሱ ዝኸይድ ዘይንቡር ሕጂ ዘይንቡር እንድዮ ዘይንቡር ከዓ ትገብር ማለት እዩ ኖ ሕጂ ረእይዎ ማለት እዩ እቲ ኩሉ ዝኩሉ ሕብረተሰብ ኤርትራ ናፅነቱ ልዕላውነቱ ንምሕላው ዝኩሉ ነገር ዝኸፈሎ ካብ መጀመርያ ጀሚሩ ክሳብ መወዳእታ ማለት ኢኖ ድሓር ከዓኒ ናፅነቱ ንምክልኻል ልዕላውነቱ ንምክልኻል ዝኩሉ ዝኸሰሮ ክሳራ ከሲሩ እንዳሃለዎ ከሎ እንታይ እዩ ተባሂሉ ንሕና ዝኸሰርናዮ ነገር የለን ኣይከሰርናን ካብ ሕጂ ንድሓር ንስኻ ኢኻ ትመርሓና ኩሉ እቲ እሳስ ዝበሎ ብጣዕሚ ዝገርም ነገራት እዩ እሞ ዘይንቡር ነገራት በዚ ደረጃ እዚ ንምሉእ ሕብረተሰብ ዝትንክፍ ጥራይ ዘይኮነ ሲ ንሕጅን ንመፃያን ወለዶ ናይ ኤርትራ ዝትንክፍ ከምዚኦም ዘይንቡር ነገራት ክግበሩ ከለዉ ንሕና ከዓ ዘይንቡር ምግባርና እዩ ዘገርመኒ ወይ ከዓ ዝገርም ዝብሎ ማለት እዩ እቲ ዘይንቡር ንገብሮ ዘለና ንሕና ከዓ ከምዚ ንዝገብሩ ሲ ስቕ ኢልና ከዓ ንሪኦም ኣለና ማለት እዩ ሕጂ እሱ ሓደ ካብቲ ኣነ ዘይንቡር ዝብሎ እዩ ማለት እዩ እቲ ካልእ ዘገርም ነገራት ዝብሎ ማለት እዩ ኣብኣብኣብዚ ጉዕዞና ሲ ብዙሕ ነገር እንዲረአየ ኢና ሕጂ መንእሰይ ዓንተ ጠቕሶ ዝነበርኩ ማለት እዩ ኖ መንእሰይ ሲ ተጓሓኪሑ ካብ ኤርትራ ወፅዩ ሕጂ ረእይዎ ሕጂ መንእሰይ ሲ ማለት ሲ ንለውጢ ዋና ገባርን ሓዳግን እሲ መንእሰይ እዩ እንዲና ኢልና ስለዚ መንእሰይ ዘይብሉ ከዓ ለውጢ ክመፅእ ይኽእልን እዩ መንእሰይ ዝገብሮቲ ለውጢ ከዓኒ ስለዚ ብግብሪ ክንሪኦ እንድሕር ኮይንና ማለት እዩ ኖ ሕጂ ብኤርትራ ዘሎስ እንታይ ኢና ንብል ክንቃለስ ከለና ለውጢ ሲ ካብ ውሽጢ እዩ ዝመፅእ ንብል ማለት እዩ እሞ መንእሰይ እንድሕር ዝገብሮ ኮይኑ ሲ እሞቲ መንእሰይ ካብ ኤርትራ ብቐፃለ ወፅ እንድሕር ኣሎ ኮይኑ ሲ ከመይ ገርያታ ለውጢ ካብ ውሽጢ ትመፅእ ትብል ማለት እያ ሕጂ ናበይ ክወስደኩም ደሊ ዘለኹ ስለኩም እሱ ምዃኑ ኮነን ሕጂ ትሕቶ እንታይ ደኣ እተን ከምኡ ንብል ዘለና ብግብሪ እንድሕር ደኣኒ ከም ኣነ ኣም እንድሕር ኮይና ሲ ኩላና ሕሰቡ ማለት እዩ መንእሰይ እንድሕር ዝገብሮ ኮይኑ እሞ ኣብ ውሽጢ ዘሎ ሓይሊ እንድሕር ለውጢ ዘምፅእ እንድሕር ኮይኑ ሲ ንሕና ከዓኒ ለውጢ ንክመፅእ ንቃለስ እንድሕር ኣለና ሲ መንእሰይ ኣብ ኤርትራ ንኽህሉ ኣብ ኤርትራ ንኽፀንሐ ደይኮናን ክንቃለስ ዘለና ብግብሪ እንድሕር ድኣ ከምኣና ኣምን እንድሕር ድኣ ኮይድና ማለት እዩ ግን ንሕና ከምኡ ንብል ምሽ
መናእሰይ ካብ ኤርትራ ንክወፁ ንሕና ከዓኒ ሓገዝቲ ኢና ሕጂ ሓተኩም ኩልኹም ኣብዚኣ ዘለኹም ከምኣ ኢልኩም ተኣምኑ ማለት ለውጢ ብውሽጢኣ ትመፅእ ኢልኩም ተኣምኑ ካብ ኤርትራ ንክወፁ ንክንደይ ቤተሰብ ንክንደይ ኣዝማት ንክንደይ ዕሩኽ ሓጊዝኩም ሕጂ ክትሕግዙ ይብልኩምን ኣይኮንኩን ዝብል ዘለኹ እቲ ኩነታትና ብንፅር መታን ክንሪዮ ማለት እዩ ናይ ብሓቂ ንቃለስ እንድሕር ኣለና እሞ ናይ ብሓቂ ከምኡ ንኣምን እንድሕር ኣለና ኮይንና እሞ ብኤርትራ ዘሎ ፀገም ክውዳእ እንደሊ ንሕዳእ ኮይንና ሕጂ ኣብ ኤርትራ መንእሰይ ፈሊሱ ክወፁ ከሎ ኣብ ኤርትራ ዘሎ ባይታ ንለውጢ ማለት እዩ ብውሽጢ ክትልውጦ ነቲ ስርዓት ንዕኡ ኢኻ ትሕይሎ ማለት እዩ ብካልእ ዘራርባ ስለዚ እቲ ንስኻ ትገብሮ ዘለካ ቃልሲ ባዕልካ ከዓ ተፍርሶ ሕጂ እቲ ዘይንብሩ እንታይ ማለት እዩ እቲ ስርዓትሲ ባዕልኻና ኣንፃር ቃልስና ከም ንቃለስ ክገብረና ምኽኣሉ እዩ ማለት እዩ ሕጂ ኣብዚኣ ክነዝተባሃለላ ዘለና እንታይ እዩ ሕጂ እዚ ሞራል ትራፕ ይበሃል በዚ ሕጂ ቤተሰብካ ሽገር ኣሎ ሓውካ ሽገር ኣሎ ስለዚ እቲ ኢሚድት ሶሉሽን ንዕኡ ምውፃእ ክኸውን ንኽእል እዩ ግን እቲ ናይ ሓዋሩ ናይ ሕብረተሰብ ሽግር ከዓኒ እዚ መንእሰይ እዚ ኣብ ኤርትራ እንድሕር ፀኒሑ ጡራይ እዩ ማለት እዩ ስለዚ ሕጂ እዚ ሞራል ትራፕ እዚ ንባዕሉ ኣንፃር ትንገብሮ ዘለና ቃልሲ ከም ንቃለስ ኣንፃርና ንባዕላና ከም ንቃለስ ዝገብረና ሞ እዚ ከዓ ንባዕሉ ዘይንቡር እዩ ተቃላሳይሲ ኩሉ ዝገብሮ ቃልሲ ነቲ ዝገብሮ ዘሎ ቃልሲ ክዕውት ብዝኽእል መገዲ እዩ ዝገብሮ ክልተ ነገር ኣይገብርን ሓደ ኢዱ ይቃለስ ሓደ ኢዱ ከዓኒ ኣንፃር ታ ካልኣይቲ ኢዱ ከዓ ከምቲ ቃለስ ኣይገብርን እዩ ማለት እዩ ግን እቲ ባይታ ዘሎ ኩነታት እቲ ሞራል ትራፕ ንባዕሉ ከምዚ ዓይነት ኩነታት ፈጢሩ ኣንፃር ንገብሮ ቃልሲ ንቃለስ ምህላውና ከዓ ንባዕሉ ሓደ ዘይንቡር እዩ ማለት እዩ እዚአን ሕጂ ማለሲ ናይ ብሓቂ ክንዝተባሃለሉ ዝግባአና ስለዚ እንድሕዳኣ ናይ ብሓቂ ኣብ ኤርትራ ለውጢ ክንመፅእ ደሊ እንድሕዳኣ ኮይንና እቲ ንገብሮ ዘለና ቃልሲ ለውጢ ብኤርትራ ንምምፃእ እንድሕዳኣ ኮይኑ እዚ ከዓኒ ብውልቅና ነንውልቅና ንገብሮ ነገራት ክነዝተባሃለሉ ኣለና ዝብል ተኣሽሙ ስለ ዘለኒ እዩ ማለት እዩ ክነዝተባሃለሉ ስለዚ ናይዚ ኩሉ እዚ ድምር ስለዝኸውን እቲ ዝኸይድ ዘሎ ማለት እዩ ሳልሳይ ማለሲ ብዙሕ ዘይንቡራት እንድዩ ዘሎ ናይ ብሓቂ ማለት እዩ ብዙሕ ክጥቀስ ይከኣል እዩ ግን ምናልባት ክንዝተባሃለሉ ኣለና ኢልካ ተብሎ ማለት እዩ ብዙሕ ነገራት ኣሎ ኣፍኮርስ ንዓይ ዝትንክፈኒ ብዙሕ ነገር ኣሎ ኣብ ኤርትራ ዘሎ ማሕበራዊ ብትከት ማሕበራዊ ቁጠባዊ ብትከት ፍፁም ልምሰት እዩ ሕጂ እዚ ኩሉ እንዳተገብረ ማለት እዩ ሕጂስ ማለሲ እቶቱ ዓቕሙ ገሊኡ ሲ ኣብ ኤርትራ ሸቂልካ ናይ ምንባር ዘሎ ተኽእሎ ፀቢብ ጥራይ ዘይኮነስ የለን ጥራይ ኢኻ ክትብል ትኽእል ማለት እዩ ሕጂ እሞ እዚ ኩሉ እንዳኾነ ከሎ እዚ ኩሉ ፀገም እንዳሃለዎ ከሎ ሲ ፀገም ኣለኒ ፀገመይ ክፈትሕ ኣለኒ ዘይኮነስ እንታይ ደኣኒ ነቲ ፀገም ብኡ ከዓ ክነብር ዝደሊ ሓይሊ ምህላው ማለት እዩ ስለዚ ሕጂ እዚ ናበይ ዝወስደና ማለት እዩ እቲ ስርዓትሲ ሕጂ ዝቕፅል ዘሎ ክቐፅሎ ዝኽእል ባይታ ስለ ዝረኸበ እዩ ማለት እዩ ናቱ ክፍዓት ናቱ ትብዓት ናቱ ሓይሊ ዘይኮነ ሲ ናና ናይቲ ሕብረተሰብ ጉድለታት መዝሚዙ እዩ ዝነብር ማለት እዩ ስለዚ ሕጂ እቶም ክገብሩኡ ንብሎም ሰባት ማለት እዩ እቶም ክገብሩ ክእሉ ኦም ንብሎም ሰባት እቶም ኣብቲ ጥቓቲ ስልጣን ዘለዉ ሰባት ማለት እዩ ሕጂ እስኻ ኢኻ ትድጉሞም ኣብዚ ኾንካ ማለት እዩ እቲ ዓዲ ሸቂሎም ክነብሩላ ከተንፍሱላ ግብኦም ምዃኑ ኣክንድንነግሮም እንታይ ደኣ ኣብዚ ኮይንና ኢና ሕጂ ንዕኦም መዓልታዊ ሂወቶም ከምብሮም ዝኽእል ነገር ንገብረሎም ማለት እዩ
ስለዚ ሕጂ እቲ ኩነታትሲ እንድሕር ደኣ ናብ ሓቂ ክንቃለሶ እንድሕር ኮይናሲ ካብይ ዝጅመር ስለዚ ምስ ከፍኦም ክቃለሱ ንክኣሉ ዶ ትብል ኢኻ ስለዚ ሲ እዞም ሰባት እዚኣቶም ኣብ ዓዶም ሰሪሖም ንክነብሩ እኽእልቶት ንክረኽቡ መሰል ከም ዘለዎም ፈሊጦማ ክንዲዝቃለሱ እንታይ ደኣኒ እቲ ናይቲ ሕብረተሰብ ናይ ምትሕግጋዝ ባህሊ ንዕኡ እንዳመዝመዙ ምስቲ ስርዓት ተፀጊዖም ግን ከዓኒ ኣብቲ ዝተበደለ ሕብረተሰብ ማእገር ኮይኖም ከዓ ነቲ ስርዓት ደው ኣቢሎሞ ዝኸዱ ከዓ ኣለዉ ማለት እዩ ስለዚ ሕጂ ንከምዚኦም ዓይነት መሳርሒ ንባዕልሃና ከምዚ ብገንዘብ ካብ ምዕሳብ ዓይነት ከምኡ ከዓ ኣሎ ግን እቲ ዘቐምዙ ነገር እንታይ እዩ እቲ ሕብረተሰብ በቲኹሲ ኣዴታት ኣብዑር ፀሚደን ዝሓርሳሉ ዘበን ተፈጢሩ እንዳሃለወ ሕብረተሰብ ከም ሕብረተሰብ ክሓስብ ዘይምኽኣሉ ወይ ከዓኒ ሕብረተሰብ ከም ሕብረተሰብ ክሕስቦ ዝኽእል ባይታ እንዳመንመነ ምኻዱ ዘርአ ካንሱ እዩ ማለት እዩ እዚ ሕጂ እዚ ወፃዚ ሲ ኣብ ሕብረተሰብካ ክረአ ከሎ ህዝቢ ኮይሉ ክቃለስ ነዚ ኣብ ኤርትራ ዘሎ ፀገም ንኽዓሊ ሓቢሩ ንኽቃለስ ኢኸዓ ትፅበ ማለት እዩ ግን ብኣንፃሩ እንታይ እዩ ዝኸውን ማለት እዩ ኣክንዲ ንዑ ክንገብር ንቃለስ ኣብ ናህና ፀቢብ ዓንከል ኮለል ንብል ማለት እዩ ሕጂ ናበይ ክወስደኩም ዝደሊ ዘለኹ ኣብ ኤርትራ ዘሎ ፀገምሲ ሩይ እዩ ማለት እዩ እዚ ብረኩም ኣለኹ ኣዴኻ ኣብዑር ፀሚዳ ተሓርስ ኣላ ኣዴኻ ማለት ሲ ኤሕላ ዝወለድካ ኣደ ባዮሎጂካል ማለት ሲ ኣዴኻ ይኮነ ኤርትራዊት ኣደ ኣዴኻ ኢኻ ማለት እዩ ስለዚ ሕጂ ኣብ ሕብረተሰብና ከዓኒ እቲ ናይቲ ሕብረተሰብ ሄሪቴጅ ማለት እዩ ኖ ኣደ ክብርቲ እያ ስለዚ እዚ ሕጂ ናብ ሓቂ ዘቆንዙ እዩ ስለዚ ኩላና እቲ ፀገም ብሓባር ቆንዞወና ነይሩ እንተዝኸውን ሓቢርና ዘይንቃለሰሉ ምክንያት ኣይንሃለወን ምክንያቱ ካብዚ ዝዓቢ ዝሕብር ሓቢርካ ንክትቃለስ ዘገድድ ኩነታት ክፍጠር ኣይኽእልን እዩ መናእሳይናትና ዓዲ ሲኦል ኮይናቶም ፈፂሎም ኣፍቆዶ ፀገም ንመከራን ክኣት ከለዉ ኣብ ባሕሪ ክጠልቁ ከለዉ ኣብ ምድረበዳ ሕፃ ክወሓጡ ከለዉ ብደቦም ከለዉ ኣካላቶም ክስለብ ከሎ ካብዚ ዝኸፍእ ነገር የለን ናብ ሓቂ ከም ሕብረተሰብ ንሓስብ እንድሕር ኮይንና እዚ ቃንዛዚ ስማዕና እንድሕር ዳኣ ኮይኑ ብሓባር ተቃሊስና ነዚ ስርዓት ነቲ ኩሉ ንኩሉ ፀገም ኮይኑ ዘሎ ክነልግሰሉ ዘይንኽእል እሞ ሕብረተሰብና ፀገሙ ንክዓሊ ዘኽእሎ ባይታ ንክፈጥር ሓጋዝ ተራ ዘይንፃወተሉ ምክንያት ኣይንሃለወን ማለት እዩ ግን ከምኡ ይኮነን ከምኡ ዘይምዃኑ ንባዕሉ ዘይንቡር እዩ ማለት እዩ እዚ ከዓ ሓደ ካብቲ ዘገርም እዩ ስለዚ ንሕና ናይ ብሓቂ እንድሕር ደኣ እዚ ፀገም ናይ ኤርትራ ክንፈትሑ እንድሕር ደኣ ኮይንና እቶም ንገብሮም ዘለና ንባዕሎም ክነስተባሃለሎም ኣለና ማለት እዩ ብዙሕ ኣሎ ማለት ሲ መወዳእታ እውን የብሉን እቲ ዘይንቡር ዝበሃል ነገራት ኣብ ኤርትራ ምክንያቱ እቲ መሰረቱ ሕጂ በኽቢሩ ዘሎ ወይ ከዓ ጠፊኡ ዘሎ ንቡር እንድዩ ንቡር ዘይብሉ ሕብረተሰብ ከዓኒ ንቡር ክገብር ኣይኽእልኒ ክነብር ኣይኽእልን እዩ ስለዚ እቲ ምብታን ናይ ቤተሰባት ኤርትራ ብኣንፃሩ ከዓኒ እቲ ሕብረተሰብ ነዚ ክብድህ ዘኽእል ባይታ ክፈጥር ዘይምኽኣሉ ንሱ ንባዕሉ ሓደ ካብቶም መሰረታዊ ናሰከፍቲ እዮም ማለት እዩ ስለዚ ሕጂ ጥቕልል ብዝበለ ክንሪኦ ከለና ኤርትራ መፃብቦ ኣላ ክበሃል ከሎ ሕጂ ሓደ እዚ ዳይናሚካዊ ኩነታት ናይዚ እንድሕር ርኢናዮ ናበይ እዩ ዝወስዳ ዘሎ ነንሕድ እዩ ከምቲ ዓንተ ዘልኮ ነንሕድ እዩ ንሕና ኣብ ኤርትራ ዘሎ ፀገም ፍታሕተ ኮይኑ ብናይ ውስጢ ሓይሊ ክፍታሕ ኣለዎ ኢና ንብል ግን ኣብ ናይ ውስጢ ሓይሊ ክፍታሕ ኣለዎ ወይ ከዓ ብውሽጢ ክፍታሕ ዝኽእል እንዳበልና ከለና ከዓኒ ኣብ ውሽጡ ኮይኑ ክኣልን ዝኽእል ሓይሊ መዳኸሚ ወይ ዘዳኸም ከዓ ንገብር ማለት እዩ ከምቲ ኣካል ትቃልስና ማለት እዚ ሕጂ ሪኢኹም ክልቲኡ ኣንፃራዊ ዝኾነ ነገራት እቲ ባይታ ነዚ ደፍመኒ እዚ ሓናኮይሉ ተሓናኮይሉ ሕጂ ናብ ገደሊ ሕጂ እኳ ዝኸይድ ማለት እዩ ይቃለስ ኣለኹ ትብል በቲ ሓደ ከዓነ ትቃለሰሉ ዘለካ ተፍርስ ማለት እዩ እቲ ሕብረተሰብ ኣብኡ ዘሎ ዋላ እቲ ዘሎ እውን ዝበሃል ማለት እዩ
ምስቲ ስልጣን ዝቐረበ ዝበሃል ዘሎ ሕጂ ኣብኡ ኮይኑ እቲ ሕብረተሰብ ማለት ሃገር ክነብረላ ሰሪሑ ሂወቱ መርሓላ እንዳተገበአ እቲ ስራሕ ንሕና ንሰርሖ ኣሜሪካ ኣውሮጳ ኮንካ ዘለካ ማለት እዩ እቲ ኣብኡ ዘሎ ከዓኒ ፀጊምዎ ኣክንዲ ነቲ ስርዓት ክብድህ ዘብል ከዓኒ ኣባኻ ተንጠልጢሉ እቲ ስርዓት ከም ድላ ይገብር ማለት እዩ ስለዚ ሕጂ ተባታተኸ እዩ መእሰር የብሉን ማለት እዩ ስለዚ ንሕና ከም ኣካልቲ ሕብረተሰብ ከም ተቃለስቲ ነብስና ክንፍትሸሉ ዝግባአና ነገራት ኣሎ ክብል ዝደሊ ዘለኹ ማለት እዩ ስለዚ እዚኦም ኩሎም ተደማሚሮም እዮም እዞም ሕጂ ንሪኦም ዘለና ሓደ ፍፁም ቁጠባ ብትከት ኣብ ኤርትራ ኣጋጢሙ ኣሎ ፍፁም ማሕበራዊ ብትከት ኣብ ኤርትራ ኣጋጢሙ ኣሎ ፍፁም እቲ ዝነበረ ባህሊ ዝበሃል እቲ መሰረት ናይ ሕብረተሰብ ዝኾነ ንሕብረተሰብ ደብ ዘበለ ዓንዲ ንሱ ፍልሖ ይበልዕዎ ኣለዉ ይቁንቁን ኣለዉ ስለዚ እንድሕር ብዛዕባ ኤርትራ ከም ሃገር ከም ህዝቢ ከም ልዕላዊ ህዝቢ ንሓስብ እንድሕር ኣለና ኮይንና መሰረታዊ ፀገም ነዚ ህዝብን ነዚ ሃገርን ከጥፍእ ዝኽእል ዓባይታ ተፈጢሩ ኣሎ ማለት እዩ ስለዚ ከመይ ገርና ኢና ነዚ ንኤርትራ ሲ ካብዚ መፃወቦ እዚ ከመይ ገርና ኢና ነውፀአ ዝብል ሕቶ ንክንርኢ ክድልየና እዩ ማለት እዩ ግን እቲ መፃብቦ እዚ ንብሎ ዘለና ግን እቲ መፃብቦ ከዓ ዘፅምብቦ ነገር ከዓ ኣሎ ማለት እዩ ማለት ርሕብ እንድሕር ኮይኑ ካብቲ መፃበቦ እውን ሰሊኳ ክትወፅእ ትኽእል ዲሃ ንዕኡ ዘፃብብ ኣሎ ናብኡ ዘብፅሐ ኣሎ እሞ እንታይ እዩ እንታይ እዩ ትፀገም ስለዚ ሲ መን እዩ ተሓታቲ ናብ ዝብል ምክንያቱም እቲ ጂኦፖለቲካዊ ኩነታት እቲ ማሕበራዊ ቁጠባዊ ኩነታት ናይ ኤርትራ ኩሉ ግዜ ስለ ንዛረበ ኣለዉ ብሕፅር ብዝበለ ፍፁም ልምሰትን ብትከትን ኢልካ ክድምድሞ ትኽእል ኢኻ ንሱ ብቅርፃ ብካልእ ክረአ ከሎ ማለት እዩ ክርር ብዝበለ መልክዑ ክትሪኦ ከለካ ከዓኒ ምናልባት ማሕበረሰብኣዊ ትንታነ ኩሉ ሒዝካ ክትሪኦ ከለካ ከዓኒ ኣብ ኤርትራ ንቡር ኣልቦነት ሰፊኑ ኣሎ እዚ ንቡር ኣልቦነት ከዓ ባይታ እግሪ ዘለዎ ክኸይድ ዝኽእል ዓቕሚ ዘለዎ እሞ ነቲ ሕብረተሰብ ሕጂ ናብ ገደል ከፅድፍ ዝኽእል ምዃኑ ክነስተባሃለሉ ኣለና ኢልካ መደምደምታ ክትገብረሉ ትኽእል ኢኻ ስለዚ ካብዚ ዓይነት ኩነታት እዚ ከመይ ጌርካ እዩ ዝውፃእ እንድሕር ድኣ ኢልና ክንፍትሽ ኮይንና መጀመርያ ክንሓቶ ዘለና ነዚ ኩነታት እዚ ኤርትራ ናብዚ ኩነታት እዚ ንክትበፅሕ መን ተሓታቲ ዝብል ሕቶ ምፍታሽ መን ተሓታቲ ክትብል ከለካ ሕጂ ክሲ ወይ ተኣሽሙ ይኮነን ነቲ ፀገም ክትፈትሖ እንድሕር ድኣ ኮንካ ካብ ስሩ ክትፈትሖ ስለ ዘለካ እሞ ነቲ እዚ ሕጂ ብዳይናሚካዊ ኩነታት ክትሪኦ ከለካ ዝተሓላለኸ ዝተኣሳሰረ እዩ ዋላ ቃለስ ኣለኹ እንዳበልካ ሲ ኣንፃር ቃልስኻት ቃለስ ምዃንካ ነዝተባሃለሉ ዶ ንባዕሉ እዚ ሕጂ ባይታ ኣብ ባይታ ዘሎ ኩንነት ሞራል ትራፕ ዝፈጥሮ ነገራት ማለት እዩ ስለዚ ከመይ ጌርካ ካዚ ትውድሆ ስለዚ ነቲ ክውን ነገራት ናብ ሓቂ ጠሚርካ ብኩሉ መልክዕኖ ክትሪኦ እንድሕር ክኢልካ ናይ ኩሎም ኩነታት ወይ ከዓ ንሓይልታት ምትእስሳር ክትርኢ እንድሕር ክኢልካ ብንፁር ኣበይ እዩ ዘሎ ትፀገም እንታይ ከ ክግበር ይከኣል ናብ ዝብል ክወስደካ ስለ ዝኽእል ሕጂ መን እዩ ተሓታቲ ናብ ዝብል ክንከይድ ኢና ማለት እዩ ሕጂ መቸም ኩላህና ኹም ንፈልጦ ሕጂ ብዛዕባ ሃገር እንዲና ንዛረብ ዘለና ሕጂ ማለት ሲ ሕብረተሰብ እዩ ሕብረተሰብ ናይ ኤርትራ ፍልይ ከብሎ ዝኽእል ነገር ኣሎ ማለት እዩ ግን ከምኡ ክበሃል ከሎ ከዓኒ እቲ ሕብረተሰብኩም ኣይትረስዕኹም ኤርትራዊ ሕብረተሰብ ሲ ብሕጊን ስርዓትን ዝነብር ዝነበረ ንቡር ዝፈልጥ ሕብረተሰብ ምዃኑ ኩሉ ግዜ ኣይንረስዕ እዮ ሕጊ ብሃገር ደረጃ ተተግበረ ሕጊ ስለ ዘሎ መነቲ ሕጊ ንዑ ዘተግብር ሓይሊ ሃሊ እንዳፈራርሐ ኣይኮነን ነቲ ሕብረተሰብ ክሳብ ሕጂ ፅኒሕዎ ማለት እዩ እቲ ሕብረተሰብ ናይ በዓል ሕጊ ዘንብሮ ንኩነታቱ ዝገዝእ ነገራት ሕጂ ዝፀንሐ እሞኒ ኣብ ነዊሕ ጉዕዞ ከዓኒ ንቡር ዘጥረየ ስለዚ ብንቡር ዝነብር ዝነበረ ሕብረተሰብ እዩ ስለዚ እዚ ሕብረተሰብ እዚ ሕጂ ድሕሪ 91 ዝገጠሞ ብድሆታት
ኢና ሕጂ ክንፍትሽ ዘለና ማለት እዩ። ቅድሚ ዝነበረ ኩነታት ከም ንቡር ሕብረተሰብ ይኸይድ ይጓዓዝ ከም ዝነበረ ግምት ይእቲና ንሱ ጥራጅ ኣይኮነሲ እቲ ንቡርን እቲ ዝነበረ ኩነታት እቲ ሕላገታት እቲ ፀጋታት ንባዕሉ ንሳላሳ ዓመት ብረታዊ ቃልሲ ፀይሩ ንክኸይድ እሞ ኣብ መጨረሻ ከዓኒ ክዕወት ዝኽኣሎ እታ ዓንተወ ዝበልና እያ እታ ቤተሰብ ጥዕና ዘለዋ ቤተሰብ ስለዝነበረት እያ ጥዕና ዘለዋ ቤተሰብ ስለዝነበረት ብሕግን ስርዓት እንትኸይድ ሕብረተሰብ ከዓ ስለዝነበረ እሱ እዩ ንኩሉ ፀይሩ ፅዑ። ስለዚ ድሕሪ 91 ተገብረ ነገር ንሕዳ ኣሎ ኮይኑ ኣብዛ መሰረት ቅርፅን ህወትን ዝኾነት ቤተሰብ ኤርትራዊ ቤተሰብ ኣባይ መጥቃዕቲ ተኻይዱ ማለት እዩ። ስለዚ እቲ መጥቃዕቲ ዘገበረ እሞ እቲ መጥቃዕቲ ምስ ወረደ ከዓኒ ነቲ መጥቃዕቲ ማለት ነቲ ሕብረተሰብ ካብኡ ተናግፎ ዝተገብረ ፃዕርታት ከዓ በቲ ሓደ ገፁ ከዓ ክንረአ ይከኣል እዩ ማለት እዩ። ግን ብመሰረቱ ንስ ኢና ንብል ዘለና። ስለዚ ብዙ ሕጂ እንታይ ይመፅእ ማለት እዩ? ከምኡ ክንብል ከለና ሕጂ ስርዓተ ምሕደራ ይመፅእ ማለት እዩ። ስለዚ መሪሕነት ዝበሃል እዚ ስርዓተ ምሕደራ ሃገር ዘመሓድር ሕጂ ስርዓተ ምሕደራ ዲሞክራሲ ድዩ ዲክቴተር ድ ካልእ ብዘይገድስ ሕጂ እንታይ ማለት እዩ? ሕብረተሰብ ብሓደ ገፅ ስርዓተ ምሕደራ ብሓደ ገፅ ኣሎ ማለት እዩ። እቲ ህልው ኩነታት ከዓ እቲ ባይታ እቲ ጂኦፖለቲካዊ ይኹን ዋላ እቲ ማፃፃዕ ይኹን ዋላ እቲ ባይታ ተፈጢሩ ዘሎ ኩነታት ከዓኒ በቲ ሓደ ገፅ ማለት እዩ። ሕጂ እዚኦም ሰለስተ ሓይልታት ወይ ከዓ ሰለስተ ገፅታታት እዚኣቶም ኢና ሕጂ በቲና ክንርኢ ዘለና ማለት እዩ። እንታይ ማለት እዩ? ሕጂ እቲ ኤርትራ ተፈጢሩ ዘሎ ኩነታት ኤርትራ መፃብቦ ኣትያላ መንቀራቕሮ ኣትያላ እንታይ እዩ መዋፅኦ ቅድሚ ብባልና ኣብ መንቀራቕሮ ዘእተዋ መብኡ ዘንብራ ዘሎ ሓይሊ እንታይ እዩ ኢልና ክንርኢ ከለና እዞም ሰለስተ ሓይልታት እዚኣቶም ወይ ከዓ እዞም ሰለስተ ገፅታታት እዚኣቶም ብጥሙር ኣብ ነንሕድኦም ዝገብርዎ ወይ ከዓ ናይ ነንሕድኦም ርክባት ፈጢርዎ ዘሎ ህሞት ወይ ከዓ ኩነታት ኢና ክንፍትሽ ዘለና ማለት እዩ። ሓደ ንበይኑ ዝገብሮ ኣይኮነን። ስለዚ ናይ ሰለስቲኦም ውህደት እዩ። ስለዚ ናይ ሰለስቲኦም ኩነታት እሞ ተዋሂዶም ንሕብረተሰብ ኤርትራ ከጥፍእ ዝኽእል ኩነታት ፈጢሮምሉ ዘለዉ ስለምንታይ ናብ ዝብል ክወስደና ስለዝኽእል እዩ ማለት እዩ። ስለዚ መቸም ማለሲ ሰለስተ ረቑሒ ኣለኹ ማለት እዩ። መታን ክተዝተባሃልሉ ሓደ መሪሕነት ኢለ ኣለኹ ማለት እዩ። ካልኣይ ሰዓብቲ ወይ ከዓ እቲ ህዝቢ ማለት እዩ። እቲ ሳልሳይ ከዓኒ እቲ ኩነት ማለት እዩ። እቲ ባይታ እዚኦም እንታይ እዩ እዚ ማለት እዩ ሕጂ ንውሰዶ ማለት እዩ። ሓደ መሪሕነት ወይ ስርዓቲ መደባ ሰሪዑ ዘተግብር እሞ ዝደለዮ ክገብር ዝኽእል ባይታ ማለት ክገብር ዝኽእል ነዚ ስርዓት እዚ ዝግዛእ ወይ ከዓኒ ንዕኡ ዝኽተሎ ነቲ መደባቱ ነቲ ናቱ ፕላን ከተግብር ዝኽእል ዓቕሚ እንድሕራሎ ጥራይ እዩ ማለት እዩ። ስለዚ እዚ እንታይ ማለት እዩ? ነቲ ስርዓት ዝኽተሎ ሓይሊ እንድሕራሎ ማለት እዩ። ሓደ ግን ነቲ ስርዓት ዝኽተሎ ሓይሊ እሞ እቲ ስርዓት ስለ ዘሎ ከዓኒ ዝኾነ ነገር ከዘግብራ ይኽእል እንታይ ድኣኒ ሙጭኡ ባይታ ክረክብ ክኽእል ኣለዎ ማለት እዩ። ስለዚ ሕጂ ኣብ ኤርትራ እንታይ ኢና ንብል ዘለና ክንርስዖ ዘይብልና ኣብ ኤርትራ ዘይንቡር ኩነታት ኣሎ። ሕብረተሰብ ኤርትራ ይጠፋ ኣሎ። ኤርትራውነት እንዳ ጠውለገ ይኸይድ ኣሎ። ዘይንቡር እዩ እዚ ከዓኒ እዚ ከዓኒ ጎዳይዩ ኢና ንብል ዘለና። ስለዚ እዚ ዓይነት እዚ ኩነታት ኣብ ኤርትራ ንክፍጠር ናይዞም ሰለስተ ዝጠቐስናዮም ሓይልታት ንበሎም ኩነታት ንበሎም ናይ ሰለስቲኦም ውፅኢት እዩ። ናይ ሰለስቲኦም ውህደት ውፅኢት እዩ። ሓደ ንበይኑ ዝገብሮ ከም ዘይኮነ ስለዚ ክንሪኦ ከለና ሕጂ ክነፅዑ ከለና እዚ ሕጂ ሲስተምስ ኣፕሮች ማለት ብጥሙሩ ብጥቕሉሉ ናይ ኩሎም ኖ ዝምድናታትን ርክባትን ኩሎም ዝገብርዎ ጠሚርና ክንሪኦ ክንክእል ከለና ጥራይ ኢና መልሲ ክንረክበሉ ንክእል። ንመሪሕነት ንበይኑ ምግላፅ ኩነታት ህዝቢ ንበይኑ ምግላፅ ኩነታት እቲ ባይታ ንበይኑ ምግላፅ ኣካል ኣይኮነን። ናይ ሰለስቲኦም ኩነታት ብሓደ ጠሚርካ ምርኣይ ጥራይ እዩ። እንታይ እቲ ፀገም ክተለሊ ትኽእል መፍትሒ እንዳሕር ኣለውን እንታይ እቲ መፍትሒ ክተለሊ ትኽእል ማለት እዩ። ስለዚ እዚ ምዃኑ ሓደ ክነዝተባሃለሉ ኣለና ማለት እዩ።
ስለዚ እዚ ኣብ ኤርትራ ዘሎ ኩነታት ሕጂ ሰለስተ እዞም ዝበልናዮም ማለት እንታይ እዩ ኩነታቶም? ሕጂ ሓደ ኣዕናዊ ኣዕናዊ ኣስተባህሉላ ኣዕናዊ ዝኾነ መሪሕነት ኣሎ ማለት እዩ። ካልኣይ ልሙስ ዝኾነ ረዓሚ ተኸታሊ ሕጂ ኩሉ ህዝቢ እንድሕሪ ኢልካ ብጥቕልሉ ክኸውን ስለ ዝኽእል ግን ኣካል ናይቲ ህዝቢ ዝኾነ ልሙስ ረዓሚ ተኸታሊ ስለ ዘሎ ማለት እዩ። እቲ ሳልሳይ ከዓኒ ነዞም ዘይ ቅዱሳት ሓይልታት እዚኣቶም መደባቶም ከተግብሩ ድለታቶም ንክገብሩ ዘኽእል ሙጁእ ባይታ ስለ ዘሎ እዩ። ስለዚ ሕጂ በብሓደ ንርአዮም ማለት እዩ መሪሕነት መቸም ኩሉ ግዜ ኩላናም ንፈልጦ ማለት እዩ። ብዛዕባ መሪሕነት ክንዛረበለና ሕጂ መሪሕነት ኣብ ትካል ኢና ሕጂ ብዛዕባ መራሕቲ እቶም ውልቀ ሰባት ካልእ ካልእ ማለት ክኸውን ይኽእል እዩ። ኣብ ኤርትራ ዘሎ ኩነታት ምናልባት እቲ መራሕን እቲ መሪሕነትን ዝበሃል ሓደ ክትብሎም ትኽእል ኢኻ። ምክንያቱ ሓደ ሰብ ዝመርሕ ብዛዕባ እቲ ስርዓት ክንዛረብ ንድሕር ኮይና ማለት እዩ። ስለዚ እቲ ንባዕሉ እቲ መሪሕነታዊ ትካል ዝበሃል ሲ ባህሪ ናይቲ ሓደ ውልቀ ሰብ ዝለበሰ እዩ። ስለዚ ክልቲኦም ሓደ እዮም ክትብል ትኽእል ኢኻ። ግን እንታይ ኣነ ዝገብር ዘለኹ መሪሕነት እየ ዝብል ዘለኹ። ሕጂ እቲ መሪሕነት ንባዕሉ ነቲ ስርዓት ጥራይ ዝምልከት ዘይኮነ ሲ ንዝኾነ ተጠርኒፉ ዝንቀሳቀስ ሓይሊ እውን ይምልከት እዩ ማለት እዩ። ስለዚ እንታይ ዓይነት ባህሪ ኣለዎ ኢልና ክንርኢ ከለና ማለት እዩ ናቱ ስምብራት ኣብዚ ወሪዱ ዘሎ ዕንወት እንታይ እዩ ኢልና ክንርኢ ንድሕዳ ኮይና ሕጂ ከም ትካል ንርአዮ ትካላዊ ኣጋላልፃ እቲ መሪሕነት ዝበሃል ማለት እዩ። ስለዚ ብዛዕባ ውልቀ ሰባት ከም ዘይኮንና ብዛዕባ እቲ ጋባብ ኣካይዳ እቲ ባህሪ እቲ ኢዲኦሎጂ በሎ እቲ ስነ ልቦና ናይቲ መሪሕነት ብጥቕልሉ ኢና ክንርኢ ዘለና ማለት እዩ። ከም ዝፍለጥ ማለት ሲ ሓደ ነገር ክግበር ኣብ ሕብረተሰብ ንሕድኣ ኮይኑ ማለት እዩ ኖ መሪሕነት የድሊ እዩ ማለት እዩ። ሕጂ መሪሕነት እንታይ ማለት እዩ? ሕጂ ነቲ ዓቕምታት ናይቲ ሕብረተሰብ ኣዋሃሂዱ እቲ ሕብረተሰብ ብዛዕባ እዚ ሕጂ መደብ ሰሪዒው ከተግብር ዝኽእል መሪሕነት የድልየካ እዩ ማለት እዩ። ግን እዚ መሪሕነት እዚ ማለት እዩ እቲ መሪሕነት ማለት እዩ ኣዕናዊ ስራሕ ክሰርሕ ይኽእል እዩ፣ ሃናፂ ስራሕ ከዓ ክሰርሕ ይኽእል እዩ ማለት እዩ። ግን ንዓናዊ ስራሕ ክሰርሕ ይኹን ንሃናፂ ስራሕ ክሰርሕ እንታይ የድልየካ ማለት እዩ? እቲ ሕብረተሰብ ሲ ተጠሚሩ ብሓንሳብ እዩ ሓደ ናይ ሕብረተሰብ ኣብ ሕብረተሰብ ስምብራት ዘለዎ ወይ ኣብ ሕብረተሰብ ውፅኢት ዘለዎ ነገር ክግበር ዝከኣል እቲ ሕብረተሰብ ተጠሚሩ እንድሕዳኣ ክንቀሳቀስ ክኢሉ እዩ። ስለዚ ተጠሚሩ ንክንቀሳቀስ ከዓኒ መሪሕነት የድልዮ ማለት እዩ፣ መሪሕነት የድልዮ። ስለዚ እቲ መሪሕነት ከዓኒ መደባት ዝሰርዕ ፕሮግራማት ዝሰርዕ ናይ ህዝቢ ካብ ህዝቢ ዓቕምታት የጓሳጉስ። ስለዚ ነዚ ክገብር ዝኽእል መሪሕነት የድልየካ ማለት እዩ። ሕጂ ከም ዝበልክዎ ግን እቲ መሪሕነት ዓናዊ ስራሕ ክሰርሕ ይኽእል፣ ሃናፂ ስራሕ ክሰርሕ ይኽእል። ሕጂ እንታይ ኢና ንብል ዘለና? ኣብ ኤርትራ መሪሕነት ኣለ እዩ፣ ግን እዚ መሪሕነት እዚ ሕጂ ሃናፂ ዝኾነ ስራሕ ዘይኮነ ሲ ኣዕናዊ ስራሕ ይሰርሕ እዩ። ስለዚ ኣዕናዊ ስራሕ ንክሰርሕ ግን ንበይኑ ጥራሕ ክሰርሕ ይኽእልን እዩ። ከምቲ ዝበልና እዮ ሓዘቕ ዝኾነ መራሒ ሰዓብቲ ክህልዎ ኣለዎ፣ መሪሕነት ከዓኒ ሰዓብቲ ክህልዎ ኣለዎ። ነቲ መደብ ከተግብር ዝኽእል ንዕቕብሎ ዝኽእል ማለት እዩ። ዝኾነ ሓይሊ ክመርሕ ዝኽእል ወይ ክገዝእ ዝኽእል ሕራ ኢሉ ዝግዛእ ወይ ሕራ ኢሉ ዝምራሕ ተኸታሊ እንድሕር ኣሎ ማለት እዩ። እቲ ሕራይ ምባል ሕጂ ብፍቓድ ክኸውን ይኽእል እዩ፣ ወለንታ ወይ ከዓ ብሓይሊ ክኸውን ይኽእል እዩ። እሱ ኣየገድስኒ። ግን ሕራ ኢሉ ዝግዛእ ሓይሊ ወይ ከዓ እንተኸታሊ ክሳብ ዘየለ መሪሕነት ኣሎ ክትብል ኣይትኽእልን ኢኻ። ምክንያቱ ዝምራሕ ነገር የለን ዝትግበር ነገር ስለ ዘየለ ማለት እዩ። ስለዚ ሕጂ
ኣዕናዊ ስራሕ ኣብ ኤርትራ ተገይሩ ንድሕር ዳክንብል ኮይንና እዚ ዓናዊ ስራሕ ሕጂ እቲ መሪሕነት ኣዕናዊ ጥራሕ ስለ ዝኮነ ዘይኮነ ሲ እንታይ ደኣ ነዚ ኣዕናዊ ናይ መሪሕነት ወስታታት ንዕኡ ተቐቢሉ ከተግብር ዝኽእል ተኸታሊ ኣሎ ንድሕር ኮይኑ ጥራይ እዩ ሓደ ካልኣይ እዚኦም ክልቲኦም እውን እቲ ባይታ ዘይፈቅደሎም እንተኮይኑ ነቲ ኣዕናዊ ስራሕቲ ክተግብሩ ይኽእሉን እዮም ኣዕናዊ መሪሕነት ስለ ዘሎ ኣዕናውቲ ተኸተልቲ ስለ ዘለዉ ዕንወት ክግበር ኣይክእልን እቲ ባይታ እንድሕር ዘይፈቐደ ማለት እዩ ስለዚ ሕጂ ንዕኡ ዝፈቅድ ባይታ እውን ስለ ዘሎ እዩ እንታይ እዩ እቲ ባይታ ክንርአና ድሓር ማለት እዩ ግን እቲ ናይ ሰለስቲኦም ዝምድናታት እቲ ሲስተምስ ኣፕሮች ንብሎ ዘለና ጠሚርካ ብሓደ ክትሪኦም ክትክእል ኣለካ ብትኽክል እንታይ ዝኽይድ ዘሎ ኢልና ክንርኢ እንድሕር ኮይንና ጠሚርና ክንሪኦም ከም ዘለና ንምርኣይ እየ ከምኡ ዝብል ዘለኹ ንሰለስቲኦም ሰለስቲኦም ክህሉ ተዘያልዮም እቲ ዕንወት ዝበሃል ነገር ክመፅእ ይኽእልኒ ስለዚ ኣብ ኤርትራ ዕንወት መፅኡ ስለ ዘሎ ናይዚ ሰለስተ ዝምልናዮም ህላውዮም ህላው ዘረጋግፀልና ስለዚ ንሰለስቲኦም ጠሚርና ከዓ ክንሪኦም ስለ ዘለና እዩ ከምኡ ዝብል ዘለኹ ማለት እዩ ስለዚ ሕጂ ናበየ ክኸይድ ስለዚ ናብቲ ቀዳማይ ክኸይድ እየ ማለት እዩ ኣዕናዊ መሪሕነት ስለዚ ሕጂ እዞም ኣዕናውቲ መራሕቲ ንብሎም ከመይ ዝኣመስሉ እዮም ስለዚ ኣብ ኤርትራ ዘሎ ኩነታት ምፍታሽ ክሕብረና ክእል እዩ ማለት እዩ ግን ትርጉም ከዓ ክንህቦ ስለ ዘለና ስለምንታይ ንምሳሌ ዝኽተልዎም ስለ ዘለዉ እዮም ምችኡ ባይታ ስለ ዝረኸቡ እዮም ናይ ዓይነወት ስራሕቶም ዝሰርሑ ዘለዉ እንዲና ንብል ዘለና ንምንታይ እዮም ሞኒ ኣዕናውቲ እንድሕር ኮይኖም ሲ ኣእምሮ ዘለዎ ሰብ ዝሓስብ ሰብ ኣካል ሕብረተሰብ እየ ዝብል ሰብሲ ንከምዚኦም ዝኣመሰሉ መራሕቲ ንምንታይ እዩ ዝርዕም ንምንታይ እዩ ትእዛዛቶም ተቀቢሉ ኣብ ሕብረተሰብ ዓናዊ ዝኮነ ስራሕ ዝሰርሕ ወይ ከዓኒ ዓናዊ ዝኮነ ስራሕ ንክስራሕ ፍቓደኛ ዝኸውን ክንብል ንኽእል ኢና ማለት እዩ ስለዚ ክልቲኡ መልክዕ ዝርአ ማለት እዩ ስለዚ ሓደ እቲ ባህሪ ማለት እዩ ባህሪኦም ንከምዚኦም ዝኣመሰሉ ሰባት እዞም ረዓምቲ ዝኮኑ ሰባት ሲ ዝስሕብ ባህሪ ስለ ዘለዎም ድዩ እንታይ እንታይ ዓይነት ባህሪ ኣለዎም ኢና ንብል ማለት እዩ ስለዚ ተቀዳመይቲ ባህሪ ናይዞም ኣዕነውቲ ንብሎም ዘለና ናይ በዓል እዞም ኣብ ኤርትራ ዘለዉ እሳያስ ብቐንዱ ማለት እዩ እዚ ካሪዝማ ዝበሃል ባህሪ እዩ ኩሎም ካሪዝማ ዘለዎም መራሕቲ ኣዕነውቲ እዮም ማለት ኣይኮነ ግን ኩሎም ኣዕነውቲ ካሪዝማ ዘለዎም እዮም ሕጂ ኣብ ታሪክ ተመሊሽና ክንትንትን ንኽእል ና ብዛዕባ ኤርትራ ገድሰልና ስለ ዘሎ ጥራይ ኢና ብዛዕባ እሳያስን ሰዓብቱ ዶ ንበሎም እቲ መሪሕነት ኢና ማለት እዩ እዚኣ ይሕዋት ከይትጋገዩ ከዓኒ ንሕና ንባዕላህና ካብኣይ ጀሚርካ ማለት እዩ ተወዲብና ተጠሪፍና ንቃለስ እንዲና ነቲ ሕቶ ሕብረተሰብ ክንፈትሕ ኢልና እንዲና ንቃለስ ዘለና ንሕና እውን ከም መራሕቲ ከም መሪሕነት ክንርርአ ኣለና ስለዚ ፅቡቅ ስራሕ ድና ሰሪሕና ሕማቅ ስራሕ ድና ሰሪሕና ሕጂ እዚ ንገልፆ ዘለና እውን ይምልከተና ምኳኑ እንድሕር ደኣ እቲ ደንበ ተቃውሞ ንባዕሉ ኣድማዕ ዝኮነ ስራሕ እንድሕር ዘይሰርሐ እዚ ሕጂ ንብሎ ዘለና ንምልከቶ ምኳኑ ብፅብብ ዝበለ መልክዑ ብሕብረተሰብ ደረጃ ክዝረብተ ዘይተካኣለ ኣብ ውሽጢ ንሱ ይኽተሉን እዮም ዝብሎም ተኸተልቲ እቲ ኩነታት ኣብ ባይታ ዘሎን እቶም ነቲ ውድብ ይኹን ነቲ ትካል ዝመርሑ ዘለዉ እውን ናቶም ባህሪ ከመይ እዩ ስለምንታይ ከምኡ ዝኸውን ዘሎ ኢልና እዚ ሕጂ ንዛረበሉ ንዕኡ ንምትንታን እውን ክንጥቀመሉ ንኽእል ምኳንና ኣይትረስዑ ኢኹም ማለት እዩ እግረ መንገድኹም እዚኣ ዘክርዋ ኢኹም ስለዚ ንሱ እውን ኣለና ማለት እዩ ስለዚ እዞም ሕጂ ካሪዝማ ዘለዎም መራሕቲ እንታይ እዮም ዝገብሩ ሲ ናይ ብሓቂ የዕሽውካ እዮም ማለት ሲ ራእይ ኣለዎም ብንፁር ራእይ ኣለዎም ናይ ምምዳር ከዓኒ ባህርያት ክእለታት ኣለዎም ማለት መደርቲ እዮም ስለዚ ኣብታ ገምገም እንድሕር ደኣ
ቁርብ ንሕፀኒሕኻ ሸለዋ ቢሎም ክወስድዋ ክሎም ክፅጉዖም ትኽእል ኢኻ ማለት እዩ ድሓር ናይ ብሓቂ ከዓኒ ሰሪሖም ዘይደኽሙ ተባሂሎም ከዓኒ ዝግመቱ ወይ ከዓ እቶም ተኸተልቶም ሲ ብኸምኡ እዮም ዝርእዎም ማለት እዮም ሕጂ በዚ መፅር እዚ ሕጂ ንርአዮ ማለት እዩ ዋላ ናይ እሳያስ እንድሕርኢና ማለት እዩ ኖ እቶም ኣብቲ ከባቢኡ መቸም ዝሰርሑ ሰባት ዝብልዎ ማለት እዩ ደኺሙ ዘይሰርሕ ይብልዎ ከም ትርእዎ ናይ ምምዳር ክእለት ኣይርዕድን እዩ ራእይ ዘለዎ ኢሎም እውን ትንትንዎ ክእሉ እዮም ማለት እዩ ግን እንታይ እዩ እቲ ከምኡ ምዃኖም ከም ፅቡቅ ባህሪ ጌርካ ክትወስዶ ትኽእል ኢኻ ግን እዚ ፅቡቅ ባህሪ እዚ ማለት ፅቡቅ ኣይኮነን እዚ ባህሪኦም እዚ እዚ ካሪዝማቲክ ዝኾነ ባህሪ እዚ ሕጂ እንታይ እዮም ንውልቃዊ ረብሕኦም እዮም ዝጥቀምሉ ንረብሓ ሕብረተሰብ ዘይኮነ ሲ ናይ ውልቂ ስልጣኖም ንምሕያል እዮም ዝጥቀምሉ ማለት እዩ ሰብ ከዓኒ ይፅጉዖም ረኣለዎም ሓያላት እዮም ኢሉ ፅጉዖም ብሕልፊ ከመይ ዝኣመሰሉ ሰባት እዮም ፅጉዕዎም ዳሕራይ ክርኢ ኢና እቶም ተኸተልቶም እንታይ ዓይነት ባህሪ ኣለዎም ኢልና ክርኢ ኢና ማለት እዩ ግን እንታይ እዮም ዝገብሩ ክርዳኣና ከምኡ ባህሪ ሃልይዎም እንታይ እዮም ዝገብሩ ፀላኢ ይፈጥሩ ማለት እዩ ኩሉ ግዜ ነቲ መፃእሲ ከምዘይርጉእ ረኣይ ዋላ ክገልፁ ከለዎ ሲ እቲ መፃኢ ከምዘይርጉእ ናይ ምህላውን ዘይምህላውን ኩነታት ከም ዘሎ ህላዊ ድሕነት ኣብ ሕቶ ምልክት ዝእቱ ከም ዘሎ ገይሮም እዮም ሕጂ ዘቕርብዎ ማለት እዩ ስለዚ ሕጂ እቲ ስንኩፍ ዝኾነ ባህሪ ዘለዎ እዞም ረዓምቲ ንብሎም ሰባት ብቐሊል እዮም ሕጂ ምስኦም ዝፅጉዑ ማለት እዩ ምስ ከምዚኦም ዝኣመሰሉ ይስሕብዎም ማለት እዮም ስለዚ ሕጂ ከም ባህሪ ነቲ ንሶም ዝገብርዎ ዘለዉ ርኦም ኣስተባሂሎም እዚ ካሃሲ ክእሊ ኢሎም ዘይኮኑ ዘብሉ እቲ እዞም ዝበልናዮም ረቑሒታት ንሱ ኣትራክት ይገብሮም ሞ ብቐሊሉ እዞም ከምኡ ዓይነት ድኽመት ዘለዎም ሰባት እዞም ረዓምቲ ዘለዎም ሰባት ሕጂ ልክዕ ከምዚ ኣቦ ዝረኸቡ ከም ፀግዒ ዝረኸቡ ፅግዕ እዮም ዝብሉ ማለት እዮም ስለዚ ከምኡ ናይ ምግባር ዓቕሚ ስለ ዘለዎም እሞ እዚኦም ከዓኒ ኣዕነውቲ ስለ ዝኾኑ ኩሎም ከምዚ ዓይነት ባህሪ ዘለዎም ኣዕነውቲ ይኮና ንብል ዘለና ግን ቶም ኣዕነውቲ ከምዚ ዓይነት ባህሪ ስለ ዘለዎም እቲ ረብሓ ማለት እዩ እቲ ሕብረተሰብ ብከምኡ ክጥምቶም ከሎ እቲ ዝረኽብዎ ደገፍ ካብቲ ሕብረተሰብ ንውልቃዊ ረብሕኦም ስልጣኖም ንምሕያል ስለ ዝጥቀምሉ ኣብ መጨረሻ ነቲ ሕብረተሰብ ጎዳኢ ዝኾነ እሞ ነቲ ሕብረተሰብ ከዓኒ በቶም ተኸተልቶም ከምኦም ዝኣንሰሉ ተኸተልቲ ማለት ኣቢሎም ነቲ ሕብረተሰብ ጎዳኢ ዝኾነ ነገራት እዮም ዝገብሩ ማለት እዮም ስለዚ ሕጂ ንርአዮ ማለት እዩ ብመንፅር ሕጂ ብኤርትራ ዘሎ ንሕዳርኢና ሕጂ ረይዎ ሕጂ እቶም ንእሳስ ዝድግፉ ሰባት ማለት እዩ በቃ ኩሉ እቲ ኩሉ ዓናዊ ስራሕ እንዳሰርሐ ንበይኑ እንድዩ መን ኣሎ እቶም ካብ ትሕትኡ እዮም ዘለዉ ኩሉ ዝብል ኣዴታት እሳሳይቶም ክፍሎን ዝበሃል ኩሉ ዝዝረብ ተብልዎኹም ስለምንታይ እዮም ከም ዓይነት ምልጋብ ወይ ከዓኒ ናብኡ ዝፅጉዑ ንድሕሪልካ ሕጂ ብግብሪ ኣብ ባይታ ዝገብሮ ትርእይዎ ዘለኹም እዩ ዓናዊ እዩ ማለት ኢኖ ግን እዞም ከምዚኦም ዝኣመሰሉ ባህሪኦም እንታይ ምዃኖም ዳሕራይ ክንሪኦ ኢና ማለት እዩ ግን ዝፅጉዕዎ በዚ ባህሪ እዚ ማለት እዩ ምክንያቱ ስንኩፍ ዝኾነ ኣተሓሕዛ ወይ ከዓኒ ናይ ባዕሎም ከም ሰባት ፀገማት ስለ ዘለዎም ንከምዚኦም ዓይነት እዮም ዝፅጉዑ ማለት እዩ ስለዚ እዚ ኩሉ ሕጂ ኣብ ኤርትራ ዘሎ ኩነታት ብመፅር እዚ ክንሪኦ ንኽእል ኢና ንሶም ከዓ ንሱ ስለ ዝፈልጡ እንታይም ሕጂ ንሕና ንስኹም ዝብል ይፈጥሩ ሞኒ ናይ ደገፍቲ ባይታ እንዳንፀፉ ይኸዱ ማለት እዮም እዞም ኩሎም ሕጂ ንስርዓት ህግደፍ ዝድግፉ ዘለዉ ሕጂ ረእይዎም እዞም
ማለት ህግደፍ ዝበሃሉ እንድሕር ኢኻ ማለት እዩ እዚ ኩሉ ነገር ዋላ እሳያስ ካብ ሕጂ እንድሓር ህዝቢ ኢትዮጵያን ህዝቢ ኤርትራን ዝፈላለየ ዝብል እንድሕር ኣሎ ኮይኑ ታሪክ ዘይፈልጥ እዩ እንዳበሎም ስልጣነ ይበካ እንዳበለ ከሎ እዚ ኩሉ ሕጂ ናብ እሳያስ ምፅጋዕ ኣይገደፎም ካብኡ ኣይተባራውርና ኣሎ ዋላ እዚ ብግብሪ እንዳርኣዩ ከሎ ማለት እዮም ስለዚ ሕጂ ከም ሓደ ኮሚኒቲ ነብሶም ምስኡ ኣፀጊዖም ስለ ዘለዉ ድላዮም እንተገበረ ምንም ገብሩ ይክሉኒ ደድሕሪ ጥራዮም ዝኸዱ ማለት እዮም ስለዚ እቲ መበገሲ ሓደ እዚ ሕጂ እዚ ካሪዝማቲክ ዝኾነ ባህሪ ስለ ዘለዎ እዩ እሳያስ ማለት እዩ ስለዚ ካልኦት ኣብ ታሪክና እውን ክንጠቀስ ንኽእል ኢና በዓል ሂትረል በዓል ሞሶሎኒ ንሰዶም በዓል ፎዳይ ሳንኮ ካልኦት በዓል ካስትሮ እዚኦም ኩሎም ድሕሪኢኹሞም ኣዓነወቱ ዝኾኑ ግን ከዓኒ ከምዚ ዓይነት ባህሪ ዘለዎ እሞ ካብ ሕብረተሰብ ከዓ ዝድግፎም ኣካል ወይ ከዓ ክፋል ሕብረተሰብ ምንባሩ እሞ ንዑ ተጠቂሞም ከዓ ነቲ ሕብረተሰብ ዝዕኑ ስራሕቲ ከም ዝሰርሑ እዩና ንርኢብ ታሪክ ማለት እዩ ስለዚ እዚ ኤርትራ ዘሎ ተፈጢሩ ዘሎ ኩነታት ከዓኒ ሓደ እቲ ምክንያቱ እዚ ምዃኑ ክንስሕቶ የብልናን ማለት እዩ ስለዚ ሓደ እቲ ምክንያት እዞም ኣዕነውቲ ዝበልናይ መራሕቲ ደገፍ ዝረኽቡ ካብቲ ሕብረተሰብ ከምዚ ዓይነት ባህሪ ስለ ዘለዎም ካሪዝማቲክ ዝኾነ ባህሪ ስለ ዘለዎም ማለት እዩ ብትግርኛ እታ ካሪዝማ ትብል ታይ ሽሙ ሸገ በልዋ ዋላ ታ ካሪዝማ ትበሃል ነገር ሽማ ውፅላእኹም ማለት እዩ ግን ተራዲእና ዘለና ይመስለኒ ማለት እዩ ካልኣይ እዞም ዕነውቲ ንብሎም መራሕቲ መራሕቲ ህግደፍ ንበሎም ማለት እዩ ብዛዕባ ኤርትራ ንዛረብ ስለ ዘለና እንድሕር ርኢና እንታይ እዮም ዝገብሩ ሲ ስልጣን ውልቃዊ ስልጣን ክህልዎም ይደልዩ ሕጂ ረእይዎ ማሕበራዊ ስልጣን ንሕብረተሰብ ዘገልግል ስልጣን ሒዝካ ንሕብረተሰብ ክተገልግል ዘይኮነ ሲ ስልጣን ሒዝካ ንውልቀ ረብሓኻ ክጥቀመሉ ስለዚ ፍልልይ ኣለው እቲ ካሪዝማ ስለ ዝኾነ እቲ ሰብ እዚ ሲ ራእይ ኣለዎ እዚ ሲ ብዙሕ ነገር ክገብር ይኽእል እዩ ኢሉ ስለ ዝኣምን እሞ ብባህሪኡ ከዓኒ ስንኩፍ ዝኾነ ትሑት ነብሰ ግምት ስለ ዘለዎ በቃ እዚ ሕጂ ጎቦ ኮነ ንመፀጊዒ ክኸውን ይኽእል ኢሉ እሞ መፃኢ ከዓኒ ዘይብሩህ እዩ ፀላዕ ኣሎ ስለዚ እዚ ንድሕር ዘይኮነ ኢሉ ስለ ዘብል እሞ ርጉእ ዝኾነ ነገራት ንክረክብ ኢሉ እቲ ሰብ ዝፅጋዕ እዚ ግን እዞም ከምዚኦም ባህሪ ዘለዎም ውልቃዊ ስልጣን ንክህልዎም ዝደልዩ እሞ ዘይግበር ነገር እውን ገይሮም ውልቃዊ ስልጣን ካዕብቱ ዝፍቱን እዮም ማለት እዩ ስለዚ ናይ እሳያስ ንሕሪ ክመርኢኹሞ እሳያስ መራሒ እንዲ ነይሩ ማለት እንድዩ ግን ብድሕሪኡ ንበይኑ ክኸውን ይደልዩ ናይ ውልቂ ስልጣን ድላይ ዝገብራ ድላይ ይገብር ሕጂ ከም ዝረእይዎ ሕጂ ኣብ ኤርትራ ሕጂ ማሕበራዊ ስልጣን የለን ናይ ህዝቢ ስልጣን የለን ናይ ውልቀ ሰብ ስልጣን እያ እቶም ምስኡ ዘለዉ ኸማን እቶም ኣገልገልቲ ዝበሃሉ ተለዓኽቲ ዝበሃሉ ኸማን ስልጣን የብሎምን ንሱ ዘይደልዮ ነገር ክገብሩ ይኽእሉን ጥራይ ዘይኮነ ሲ ንሱ ዝለዓኾም ጥራዮም ክገብሩ ዝኽእሉ ሕጂ ፍፁም ውልቃዊ ስልጣን ኣብ ኤርትራ ሰፊኑ ኣሎ ማለት እዩ ስለዚ ሕጂ ቁፅፅር ዝበሃል ነገር የለን ስለምንታይ ተገይሩ ዝበሃል ነገር የለን ስለዚ ሕጂ ከም ናይ ውልቃዊ ዋኒን ንሃገር ከም ናይ ውልቃዊ ዋኒን ተመሓድር ማለት እዩ ስለዚ እዋ እዚኣ ከዓ ማለት ብግብሪ ንሪኣ ዘለና እንድያ እሲ ሕጂ ብዙሕ ግዜ ዘፀግበና ነገር ኣሎ እዛ ናይ ውልቃዊ ስልጣን ሲ ኣበይ ገፃያ ክትከይድ ኢልኩም ከማን ተሓስቡ ኢኹም ማለት እዩ ስለዚ ምናልባት ሕጂ ናብ መን እያ ክሰግር እሳያስ ኣብ ዘልገሰሉ ሲ እዛ ናይ ውልቂ ስልጣን ናበይ ኣ ክትከይድ መን ይኹ ክርከባ እውን ይበሃል እንድዩ ስለዚስ ድላዩ ከዓ ከብላ ይፍትን እዩ ማለት እዩ ማለት ከሕይላ ይፍትን እዩ ማለት እዩ ሕጂ ነዚ ንክገብር ዝጥቀመሉ ሜላታት ከኣሎ ማለት እዩ ሕጂ እንድሕር ሪኢኹሞ ተቃወምቲ
ማለት ብዘካይዚ ካልእ ሰብ የለን። ስለዚ ንዓይ ደግፉ፣ ምሳይኩኑ፣ ካባይ ንድሕዳ ኣልጊስኩም ኣይጥዕመኩምን እዩ እዛ ዓይነቱ ማለት እዩ። ስለዚ ሕጂ ንዓ ካትፈጥር ፀላኢ ካትፈጥር ማለት እዩ። ስለዚ ሕጂ ንድሕሪኢኹሞ እሳስታይ ዝገብር ወያኔ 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 እዩ ዝብል ማለት እዩ። ዝኾነ ተቃውማይ ወያኔ ሕጂ እቶም ሰዓብቲ ከዓ ወያነ ዝብሉ ካልእ የብላን ማለት እያ። ኣነ እተዘለ ወያነ ክመፀኩም እያ ታዘረባ ማለት እያ። ሕጂ ካልኦት ንሕና ንስኹምን ይፍጠርመኒ ካልኦት ሕማቃት እዮም ንሕና ከዓኒ ንፁሃት ኢና ዝብል ማለት እዩ። ኣብ ታሪክም ብዙሕ ግዜ ማለት እቲ ነቲ ፀላዒካ ተነውሮ እዚ ጥራይ ኣይኮነን ቅድም ኢሉ እንተኾነ ካልኦት ሰባት ንኸይመፅዎ ካልኦት ዝሓቱ ንኸይመፅዎሞ ነቶም ካልኦት ጌርካ ምቕራብ እንታይ ይብል ነሩ ሓምሻ መስርዕ ሓምሳ መስርዕ እዮም ሓምሳ መስርዕ እዮም። ሕጂ እቲ ሓምሻ መስርዕ ትብል ትጥመቕ ማለት እዩ። ሕጂ ስለምንታይ እዩ መስርዕ ሓሊፍዎ ዶ ስለምንታይ ከም ዝበሃል ኣይኮነን ሕጂ ዝሕተት ማለት እዩ። ጥራይ እዚኣ ንቁፅፃር ስለዘየላ ውልቃዊ ስልጣን ስለ ዝኾነ ስለምንታይ እዩ ከምኡ ዝኸውን ኢልካ ውን ክትሓትት ኣይትኽእልን ኢኻ። እቶም ካልኦት ተኣሽሙ ዝገብሩ ከዓኒ ካሓቱ ካይኽእሉን እዮም ማለት እዩ። ብመሰረቱ ኣብ ኤርትራ ዘሎ ኩነታት እንድሕሪኢኹመ ሲ ነዚ ንምትግባር ሕጂ ካልኦት ፀላዕቲ ኢልካ ተጠምቆም ጥራይ ዘይኮነ ሲ ስለያ ሕጂ እንድሕሪኢኹሞ ፍርቂ ሕብረተሰብ ናይ ኤርትራ ሰላይ እዩ ኣብ ነንሕድኡ ሕብረተሰብ ከምዝጠራጠር ኣብ ውሽጢ ቤተሰብ ነንሕድኡ እቲ ቤተሰብ ኣባል ናይቲ ቤተሰብ ነንሕድኡ ከም ዝሰላለ ጎረቤት ከም ዝሰላለ እዩ ሃትርኢ ማለት እዩ። ስለዚ ሕጂ ከምዚኦም ዝኣመሰሉ ነገራት ምስ ምሕያል ናብ ውልቂ ማለት ኤርትራ ሲ ዳርጋ ናይ ውልቀ ሰብሰብ ናይ ውልቀ ሰብ ሃገር ወይ ከዓ ንብረት እንዳኾነት ትኸይዳላ። እዚ ከዓኒ እቲ ውልቃዊ ስልጣን ምብሓት ዝበሃል ወይ ከዓኒ ውልቃዊ ስልጣን ንክህልዎም ምድላዮም ዝበልናዮ እሱ እዩ መሰረቱ ማለት እዩ። ስለዚ እዚ ንባዕሉ ሓደ ካብቶም ጎዳእቲ ዝኾኑ ባህርያት ናይዞም ይዕነውቲ። ስለዚ ኣብ መጨረሻ እቲ ሕብረተሰብ ሓቢሩ ክሰርሕ ይኽእልን እዩ። ስለዚ ብነንሕድኡ ከም ዝበልኩኹም ከምዛ ሕጂ ንሕና ገጢማህና ዘላ ሕጂ ስርዓት እኮ ሕጊ የብሉን ማለት እስራት ኣሲሩ ቤት ፍርዶ ይቅርብን ኮንስቲቱሽን ኣይተተግበረን ገለ ንሕልካ ወያነ ትበሃል ማለት እዩ። ሕጂ ካብኣ ንላዕሊ ትኸይድ ድያ ማለት እያ። እዚኣ ሕጂ ነቶም ሰዓብቱ በቃ ታኣሽሙ ማለት እያ። ስለዚ ከም ኣይብል ንሱ ስለምንታይ ከምኡ ኮይኑ ዝሓትት የለ መስርሒ ስለዘየለ ማለት ሱ ይገበር ንሓዳግን ማለት እዩ ኖ። ስለዚ ከምዚኦም ዓይነት ምጩ ኩነታት ንምፍጣር ውልቃዊ ስልጣን ሕብረተሰባት እቲ ስልጣን እንታይ ማለት ብካል ኣዘራርባ ስልጣን ኣሎ እንድዩ ሕጂ ዲክታተራዊ ስልጣን ንብሎ ኣለና ማለት እዩ። ናይ ሕብረተሰብ እዩ። ሕብረተሰብ ተኣኪቡ እንድሕሪ ዓይ እንድሕር ኣሎ ኮይኑ ተኣኪቡ ንክዓይ ጥርናፍ የድልዮ መሪሕነት የድልዮ። እቲ መሪሕነት ከዓኒ ስልጣን ኣሎ። ናይ ሕብረተሰብ ስልጣን ተኸድ ኮይኑ ሕጂ እቲ ስልጣን ንሕብረተሰብ እዩ ዘገልግል። ስለዚ ኣብ ውሽጢ ሕብረተሰብ ነንሕድኡ ክሰላለ ሕብረተሰብ ነንሕድኡ ሽም እንዳተዋሃበ ነንሕድኡ ተኣሽሙ ይኮነን ዝደሊ ማለት ናይ ሕብረተሰብ ስልጣን እንድሕር ኣለካ ከምኡ ይጥቀመሉን ኢኻ። ናይ ውልቂ ስልጣን እንድሕር ኣለካ ግን ንስኻ ኢካ ገባር ንሓዳ ግን ንስኻ ዝበልካዮ እዩ ማለት እዩ። ስለዚ ንዓኻ ዝሰምዑ ከዓ ኣለዉ ማለት እዩ። ከምኡ ሕጂ ጥራይ ከማ በቃ ስለዚ ዝኾነ ዝቀወም ነዚ ስርዓት ወያነ እዩ ትበ ሕጂ ወያነ ሕጂ ፀላኢ ኢካ ማለት እዩ። ሕጂ ከመኻ ኤርትራዊ ዜጋ ከምኡ ይብለካ ማለት እዩ። በቃ ሕጂ እቶም ከምኡ ዝብሉ ሰባት መን እዮም ስለምንታይ እዮም ዳሕራይ ክንሪኦም ኢና። ግን እዚ ንምፍጣር ከም ዓይነት ባህሪ ኣለዎም እዞም ዲክተተራት እዞም ማለት ዓነውቲ ንብሎም መራሕቲ ማለት እዩ። ሳልሳይ ዋል እዚ ኩሉ ግዜ ንዛረበሉ ኢና ማለት እዩ። እዚኦም ናርሲሳዊ ባህሪ ዘለዎም መራሕቲ ይዕነውቲ እዮም ማለት እዩ። ኢንፋክት እሳያስ ናርሲስት ጥራይ ዘይኮነ ሲ ማሊግናንት ናርሲስት እዩ ኢሳያስ ኣቸሊ። እዚኦም ሕጂ ብዘክኦም ሰብ ከምዘየለ ትዕቢት በሎ ዕብለላ በሎ ግዙፍ ኮንካ ምርኣይ ኩሉ ብፃሕኒ እዩ ናተይ እዩ ንዓይ
زبل سسعي زمون او دخلو حجي نوري او نعيساس بحر حجي نارسيست زخونة بحري والتي سلازي ازام كومم زعام سولو سبات كعاني فولو يكيلت كم زلوهم قروم يمزو قطروان نفسهم مالتيو اسان نحر اخما حجي نعي فلات باكا عاو زخونة باكا ولا ميكرو ساينس كيترفة ون كئلت علن فلتقت علن خبل زدفر سبعي نحر اخما مالتي كلو باكا نعالم كئلة فلات باكا خلو نقر فلت قلي كمو سلازي كمو سلازي خونة حجي بجاكاي اللان سلازي حجي فوصم موززنات يمز تقلبو مالتي كاب تخطلتم كاب صعبتم فوصم موززناتي نمنتاي سلامتاي كتول هاي تخيلي نفهم اتي ازي مالت كعاني تقابب عمارارها مراحتن ديوم تقابب مراحها اوتوكرات كراتيك زخونة ايو ديكتاتريهوي مالتي سلازي حالة نارسيست زخونة مراحي حلافي ويكا نحلال خوينو እቲ ናቱ ምሕደራ ዲክታተራዊ ቶታልታሪያን በሎ ካልኡ በሎ ዲሞክራሲያዊ ክኾን ኣይክእልን እዩ ሕጂ ኣውቶክራት ማለት እዩ ስለዚ እሱ ጥራይ ዝብሎ እሱ ጥራይ ዝገብሮ ክትክተል ኣለካ ማለት እዩ ሕጂ እዛ ትሪእዋ ዘለኹም ኣብ ኤርትራ ተፈጢራ ዘላ ኩነታት ሕጂ ብፍፁም እሱ እዩ እሳያስ ናርሲስት ምዃን ማሊግናንት ናርሲስት እዩ ኩሎም ሕጂ ኣብ ዓለም ኣዕነውቲ ዝኾነ ስራሕ ዝሰርሑ እንድሕር ኣለዉ ኮይኖም በዓል ሂትረ ይውሰዶም ሰበን ይውሰዶም ሞሰሊን ይውሰዶም በዓል ሲስታሊን ይውሰዶም እዚኦም ኩሎም ሕጂ ንሕብረተሰብ ዘዳቀቁ ናይ እሳያስ ይዕሩኽ እዮም መሰል እሳያስ እዮም ማለት እዮም ዋላ ብታሪክ እንድሕርኢና ንሕብረተሰብ ኤርትራ ከዓኒ ናብ ምድቓቕን ነዚ ሕጂ ገጥምዋ ዘሎ ብድሆ ዘብፅሐ ከምዚ ዓይነት ኣገባብ ኣካይዳ ስለ ዘሎ እዩ ማለት እዩ ዋል ማለትሲ ሓለምቲ እዮም ከዓ ማለትሲ ሕጂ እቲሓደ ዓብዪ ፀገም ንኤርትራ ዝገጠማ ነገር ንድሕር ኣሎ ኮይኑ እኮ ናይ እሳያስ ሕልሚ እኮኒ እሳያስሲ ኤርትራ ፀቢባቶ ኣፍሪቃ ዋላ ክገዝእ ዝደሊ ኢትዮጵያ መራሒ ናይ ኢትዮጵያ ክኸውን ዝደሊ እዚ ዓይነት ማይንድሰት ኣብ ኣእምሮ ማለት እዩ ሕጂ ዞ እዚ ኩሉ ሕጂ ናይ ደቡብ ውግእ በሎ እቲ ኩሉ ወስታታት እዚ ኩሉ ንሪኦ ዘለና ናይ ምትእትታው ካልእ በሎ እቲ ኩሉ እዚ ሕጂ ምስ እዩ ምስ ከምዚ ዓይነት ሕልምታት እዚ ናርሲሳዊ ዝኾነ ኣተሓሳስባ ኣረኣያ ከምኡ ዝፈጥሮ እዩ ማለት እዩ እዚኦም ከዓኒ ኣዕናዊ እዩ ሕብረተሰብ ኤርትራ ዓኒ እዩ ትሪእዎ ኣለኹም መንእሰይ ተጓሓኪሑ ወፂኡ ፍፁም ማሕበራዊ ቁጠባዊ ልምሰት ኣብ ኤርትራ በፂሑ እንዳሃለወይ ኤርትራ መዓር ዝፈሳ ዓዲ ይብሉካ ማለት እዩ ሕልሚ እኳ እዩ ደየለ ነገር ማለት እዩ ከምኡ እዮም ማለት እዮም ስለዚ ተኸታሊኦም ከዓ ከምኡ ኢሉ ክዓምን ይደልይዎ ምክንያቱ ፍፁም ዝኾነ ምእዙዝነት ስለ ዝጠልቡ ማለት እዩ ስለዚ እሳያስ ሓውና ከዓ ከማዩ እቶም ንዑ ዝኽተልዎ ከዓ ከማዮም ዝገብሩ ማለት እዮም ከምዛ ትርእይዎ ዘለኹም ዋላ ኣብ ኢትዮጵያ ከይዱ ተሳራሲሩ ብኢትዮጵያ ከይዱ ዝኩሉ ነገር ገይሩ ልዕላውነት ሕሊፉ ሂቡ ትሪዝን ፈፂሙ ከጣቑዕሉ ትርእዎም ማለት እዩ ኖ በቃ ፍፁም ምክንያቱ ፍፁም ውዙዛት እዮም ካልእ የለን ንሱ ዝበሎ ጥራዮም ዝገብሩ ማለት እዮም ሕጂ ባህርኦም ስለምንታይ እዮም ከምኡ ዝገብሩ ዘለዉ ዳሕራይ ክንሪኢ ኢና ግን እቲ ባህሪ ናቱ ስለዚ ከምኡ ዝኣመሰሉ ባህሪ ዘለውዎም ከዓኒ ናብኡ ክድግፍዎ ክስዕብዎ ነቲ መደባቱ ከተግብሩ ከዓ ትርኢ ማለት እዩ ስለምንታይ እዮም ግን ከም ሕብረተሰብ ከም ሰዓብቲ ከምኡ ዝገብሩ ድሓላይ ክንርኢና ማለት እዩ ካልእ ኣገዳሲ ኩሉ ይደማመር እንዲ ይሕዋት ኩሉ እዚ ሕጂ ዝባህር እዚ ሕጂ ብምሉእ ብሓደ ሰብ ክህሉ ይኽእል እዩ ካሪዝማ ክኸውን ይኽእል እዩ ከምቲ ዝበልናዮ ውልቃዊ ስልጣን ዝጠልብ ምስ ካልኦት ኮይኑ ከም መሓደር ወይ ምስ ካልኦት ኮይኑ ታኣይሶም ገዛ ይኮኑ ስልጣን ስልጣን ይሃልይዎ ድላዮ ክገብር እዚ ፀላእየ እዚ ፀላእ እዩ እዚ ከምዚ እዩ እዚ ረሳሕ እዩ እዚ ቦርኮ እዩ እዚ ከምዚ እንዳበለ ታኣይሶም ክገብር ደሊ ናርሲስት ከዓ በቃ
ከምዚ በቃ ዘይፅንቀቕ ፍልጠት ዓቕሚ ዘሎ በቃ ኩሉ ንሱ ዝሓስቦ ዝደልዮ ጥራይ ክኸውን ዝደሊ ክኸውን ይኽእል እዩ ሓደ ሰብ እዞም ኩሎም ኣብ ሓደ ሰብ ኣብ ሓደ ክርከቡ ክእሉ ምዃኖም ኣይንስሓት ማለት እዩ ስለዚ ናይ ግድን ኣይኮነን ሕጂ ማስ እቶም ሰባት እዚ ሓንቲ ጥራይ ባህር ዘለዎም ኣይኮንና ንብል ዘለና እንታይ ድዓኒ እዚ ኩሉ እዚ ከምዚ ዓይነት ጠባሃት ዘለዎ ሓደ ጠባይ ንባዕሉ እኹሉ እውን ዶይክኸውን ይኽእል ኢ ንዓናዊ መርሒ ክትከውን ስለዚ ሲ እቶም ካልኦት ባህርያት እንተዘይተሓዊሸሞ እውን ዓዕናዊ ባህሪ ዘለዎ መርሒ ክትከውን እውን ኣይኽእል ንክኸውን ይኽእል እዩ ስለዚ እዚኦም ኩሎም ኣብ ሓደ ሕጂ ክሳብ ሕጂ ርእናዮም ዘለና እዞም ኩሎም እዚኦም ኣብዚ ንኤርትራ ዘመሓድር ዘሎ መሪሕነት ንሪኦም እዮም ማለት እዩ ብግብሪ ንሕብረተሰብ ኤርትራ ዝድህኹ ዘለዉ ንሕብረተሰብ ኤርትራ ናብ ገደል ዝወስዱ ዘለዉ ባህርያት እሞ ጋጣሚ ኮይኑ ሕማቅ ጋጣሚ ኮይኑ ከዓኒ ኣብ ሓደ ሰብ ኣብ ሓደ ናይ መሪሕነት ትካል ዝተጠቃለሉ ዝረኣዩ ባህርያት ምዃኖም ኣይንርስዐዮም ማለት እዩ ራብዓይ እዞም ኣዕነውቲ መራሕቲ ከም በዓል እሳያስ ኣብ ናይ ታሪክ ህወቶም ኣሉታዊ ተዘክሮታት ዘለዎም እዮም ማለት እዩ እዚ ሕጂ እዚ ኣሉታዊ ተዘክሮ እዚ ሕጂ ሳይኮሎጂካሊ ይሕባት ስለዚ ባህሊ እውን ዛዕቢ ቆልዓይ ትበድል ይበሃል እዩ ስለዚ ሕጂ ኣብ ንእስነትካ ዝበፅሓካ በደል ትብሎ ዓመፅ ትብሎ ማሕበራዊ ተነፅሎ በሎ ትሑት ግምታት ኣብ ናትካ ናይ ሕብረተሰብ ደረጃ በሎ እዚኦም ብምሉ ኣብቲ ኣእምሮ ናይቲ ህፃን ኣብኡ ተሰሚሮም እዮም ዝፀንሑ ሕጂ ምስ ዓበየ ከዓኒ ክልተ ነገር እዩ ካብዚ በሳላታት እዚ ንድሕር ናይ ብሓቂ ንድሕር ወፂኡ ከብል ይኽእል እዩ ማለት ናብ ንቡር ክምለስ ይኽእል እዩ ካብኡ ንድሕር ዘይወፀ ግን ኩሉ ግዜ ልክዕ ከምቲ ንሱ ኣብቲ ንእስነቱ ከሎ ዝበፅሖ ዝነበረ በደል ናብ ከምኡ ዓይነት መንገዲ ከይዱ እዩ ንሱ ከዓኒ ምብዳል ዝገብር ማለት እዩ ስለዚ እዚ ሕጂ ብሳይኮሎጂ ክርአ ከሎ ምትእስሳር ዘለዎ እዩ ማለት እዩ ስለዚ ኣተዓባብያ ሕጂ ኣብዚ ኣገዳሲ እዩ ማለት እዩ ስለዚ ሲ ናብ ኣተዓባቢኦም ምልስ ኢልካ ምርኣይ ስለዚ ሕብረተሰብ በዲልና ኣቦይ ኣደይ በዲሎምኒ ወይ ከባቢየይ በዲልኒ ወይ ከዓኒ ይንዕቁኒ እዮም ከምዚ ይብሉኒ እዮም እንዳበለ ንድሕር ዓብዩ ብድሕሪኡ ዓብዩ ስልጣን ከም ዝበልናዮ ውልቃዊ ስልጣን ይሓትት ብድሕሪኡ ነቲ ሕብረተሰብ ሃሳይ ዝኾነ ናይ ቂም መንፈስ ሕጁ ነቲ ሕብረተሰብ ክብድል ዝኽእል ነገር ክገብር ይኽእል እዩ ማለት እዩ ስለዚ እቲ ኩሉ ግዜ ዓጋሚ ኢኹም ትብሉኒ ኢሉ ዝዛረቦ ዝብልዎ ማለት እዩ ኣብ ተዓባቢኡ ዝያዳ ምስኡ ዛዕበኹም ሰባት ትፈልጥዎ ማለት እዩ እዚ ሕጂ ብምሉእ ታራ ኣለዎ ነዚ ባህሪ ዘሎ ሕጂ ንሪኦ ዘለና ንክተግብር ወይ ከዓ ንክህልዎ ታራ ኣለዎ ማለት እዩ ስለዚ እቲ ናይ ህወት ማለት ሲ ኣሉታዊ ተዘክሮታት ክንብል ከለና እዚ ኣሉታዊ ታሪካዊ ህወት ማለት ክንብል ከለና ከምዚ ዝበልኮ ማለት ሲ እንተላይ ከመ ተሓሳስባ ናይ ግድን ኣይኮነን ሕጂ ንስኻ ንባዕልኻ ከመይ ተሓስባ ንነብስኻ ኣብ ሕብረተሰብ ክትዓቢ ከለካ ድኻ ኮንካ እንድሕር ዓብኻ ሕጂ እቲ ድኽነት ንዓኻ ከመይ ኢኻ ትርዮ ከም ንቡር ነገር ዲኻ ትወስዶ ሕብረተሰብ ከምዝወፅዓካ ዲኻ ትወስዶ ትሑት ነብሲ ሃገርካ ዲኻ ትወስዶ ኣብ ሕብረተሰብና ከዓ ኣሎ ብዙሕ ባህልታት ኣሎ ማለት ሲ ንቡር ዘይኮነ እውን ክኸውን ይኽእል እዩ ግን ነንሕዲ እቲ ሕብረተሰብ ነንሕዲ ዝበሃሎ እውን ኣሎ ማለት እዩ ስለዚ ገለ ብተዓባብያ ምሕረት ሕብረተሰብና ምናልባት ከምኡ ክኸውን ይኽእል እዩ ኣቦኦም ኣዲኦም ዝበደልዎም ኣብ ተዓባቢኦም ንባዕሉ
እሱ ከም ሓደ ተዓሽም ክወሰድ ይከኣል ግን ብሕብረሰብ ንዛረብ ስለ ዘለና ሕጂ ብሕብረሰብ ክንወስድ ንኽእልና ንምሳሌ ትሑት ማሕበረ ቁጠባዊ ቦታ ዝፈጥሮ ፅቕጠት ብወለዲ ቤተሰብ ዓዲ ከባቢ ዝተገብረ በደል ሕጂ ኣብ ታሪክ ንድሕርኢና ንምሳሌ ስታሊን ጨካን ነይሩ ሕጂ ናይ ስታሊን ጭካኔ ካበይ ዝብገስ እዮም ዝብሎ ብታሪክ ኣበ ተዓባቢ እዩ ኣብኡ በዳላይ ከምዝነበረ ሰካራም በዳላይ ከምዝነበረ ስለዚ ሕጂ ናቱ ኣተሓሳስባ ዝቀረፆ ንሱ ምዃኑ ስለዚ እቲ ስታሊን ዝገብሮ ዝነበረ ማለት ንህዝቢ ምብዳል ጥራይ ዘይኮነ ሲ ሰባት ንክቕተሉ ዋላ ኣብ ናቱ ካቢኔት ዘለዉ እውን ክቕተሉ ክጠፍኡ ዝገብር ዝነበረ ካብዚ ዝብገስ ዝብል ተኣሽሙ ኣሎ ማለት እዩ እሳያስም ከማይ ዝገብር ሕጂ እንድሕርኢኹሞ ማለት እዩ ማለትሲ ምስኡ ሓንጊሮሞ ዝመፁ ኣብ ስመራ ዘእተውዎ ተቓለስቲ ኣብ ጎዳጉዶ ዒሩ ዚአቱ ጭካን እዮም ዝመልኦ ማለት እዩ ኖ ሕጂ ዘጥፈኦም ዘሎ ስለምንታይ እንድሕር ኢልካ ስነ ኣእምራዊ እዚ ክኸውን ይኽእል እዩ ክፅናዕ ዝግብኦ ነገር ክኸውን ይኽእል እዩ ግን ኣብ ታሪክ ከምኡ ዓይነት ኢና ንርኢ ማለት እዩ ስለዚ እዚኣ ንባዕላ ሓንቲ ኣገዳሲት ምዃና ኣይትረስዑ ማለት እዩ ሕጂ ብዛዕባ እሳያስ ክንዛረብ ከለና ካልእ እውን ማለት እዩ ኣብ ሕብረተሰብ ናይ ኤርትራ ብእኩብ ዝንቀሳቀስ ሓይሊ ውድብ በሎ ሰልፊ በሎ ማሕበር በሎ ስለዚ ስልጣን ምስ ሓዘ እንታይ ይገብር ምናልባት እቲ ድሕረ ባይታ ማፃፃ ኣካያይዳ ንሱ ግምት ምእታዊ ሕጂ ሓጋዚ ክኸውን ይኽእል እዩ ምክንያቱ ከም ዓይነት ባህሪ ማለት ይረጋገፅ ስለ ዘሎ ማለት እዩ ምክንያቱ ራእይ ናይ ዝኾነ ሰብሲ ማለት ዘይሃስስ ናይ ሂወት ተዘክሮ ኣለዎ እዩ ማለት ራእይ ስቕሉ ዝመፅእ ነገራት ኣይከሎም ራእይ ክትቀርፅ ከለካ ሲ ወዲ ሰብ ከም ትፈልጥዎ ክውለድ ከሎ ሲ ናፃ ኮይኑ እንዲ ዝውለድ ኣእምርኡ ሲ ጥሩሑ እዩ ማለት እዩ እዚ ሕጂ ራዛ ታብላ ራዛ ዝበሃል ባህላ ና ጥሩሑ ማለት እዩ ሕጂ ኣብ ተመክሮ እዩ ዝምላዕ ማለት እዩ ስለዚ እንታይ ዓይነት ሰብ ትኸውን እንታይ ዓይነት ባህሪ ይህልወካ ከመይ ትኸውን ሲ ምስተወለድካ ኣብቲ ንስኻ ሂወት ናትካ ትረኽቦ ተመክሮ እዩ ዝመልእ ማለት እዩ ስለዚ ሕጂ ራእይ እውን ክትቀርፅ እንድሕር ኮንካ ካብዚ ናይ ሂወት ታሪክካ ተፈለየ ኣይኮነን ስለዚ ኣብ ሕብረተሰብ ተበዲለ ዝብል ስምዒት ዘለዎ መራሒ እቲ ናቱ ራእይ ክቆርፆ ከሎ እውን ንዚ ትርኣት ዝገበረ ስለ ዝኸውን ስለዚ እዞም ከምዚኦም ባህርያት ዘለዎም ኣብ መጨረሻ ኣብ ስልጣን ንሕዳ በፂሖም ንስልጣን ንክበፅሑ ማለት እዩ ማለት ዘይግበር እናገበሩ እዮም ኣብ ስልጣን ዝበፅሑ እንዳቀተሉ እንዳበሉ ኩሉ ማለት እዩ ኣብ ስልጣን ምስ በፅሑ ከዓኒ ንሕብረተሰብ ዝብድል ነገራት እዮም ዝገብሩ ሞኒ እዚ ሕጂ ብኤርትራ ንሪኦ ዘለና ከዓኒ ናይዚ ውፅኢት ክኸውን ይኽእል ክፍተሽ ዝግብኡ እዩ ማለት እዩ ስለዚ እሳያስ ከመይ ዓብ እዩ ኣብ ናቱ ሳይኮሎጂ ኣተሓሳስባ ከመይ እዩ ርኢና ኣለና ወያነ ኹም ትብሉኒ ዓጋማ ኹም ትብሉኒ ከሪአኩም እየ ነዚ ዓዲ ከምዝምፃፋ ከም ዝበለ ውን ኣንቢብና ኢና ማለት እዩ ስለዚ እዚ ከምዚ ዓይነት ኣተሓሳስባ ኣብ ኣእምሮ ናይ ሓደ መርሓ ምህላው ማዕረ ክንደይ ሓሳይ ምዃኑ እዩ ሕጂ ዘርእካ ማለት እዩ ዘይሃስስ ምዃኑ ስለዚ እቲ ሕጂ ገጢምና ዘሎ እውን ናይዚ ውፅኢት ምዃኑ ነዝተባሃለሉ ማለት እዩ ምክንያቱ ብዙሕ ግዜ እውን ዝተር ማለት ተዓባብያስ ወሳኒ ምዃኑ ሲ ኩላህና ንፈልጦ ነገር እንድዩ ስለዚ ተነፂልካ እንድሕር ዓብኻ ናይ ሕብረተሰብ እዚ ሶሻል ስኪል ዝበሃል ማለት እዩ እንድሕር ዘይብልካ ሪዘርቭድ ኮንካ እንድሕር ኣቢልካ ኩሉ ነገር ንውስጥካ እንዳገበርካ ድ ትኸይድ ንድሕር ኮንካ ፅባሕ ንግሆ ኣብ ሕብረተሰብ ዝበፅሕ በደል ዘይታይካ ኮይኑ ክስማዓካ ክእል እዩ ሕጂ በዚ ሕጂ ዝሕሚ ሓደ ሕጂ ክሊንተን እዩ ፕረዚደንት ክሊንተን ናይ ኣሜሪካ ኣብ ቁልዕነቱ ንሱ እውን ከምኡ ካብ ኣብኡ በደል ይበፅሖ ስለዝነበረ ሪዘርቭ ኮይኑ ስለዝዓበየ እዚ ኣብ ሩዋንዳ ዝተገብረ ጀኖሳይድ እንታ ተካየደ ከሎ ኢዱ የእተወን ምክንያቱስ ይስምዖ ይነበረን ተባሂሉ ይሕመይ ማለት እዩ ስለዚ ብዓበይቲ ደረጃታት እውን ክርኢ ንድሕዳ ኮይኖም ከምኡ እዩ ስለዚ እዚ ሕጂ ባህሪ እዚ ሕጂ ንመራሕቲ ጥራይ ኣይኮነን ከም ተኸተልቲ ከም ሰዓብቲ ኸኒ ከም ሰዓብቲ እውን ከምዚ ነገር እንድሕር ኣለና ኮይኑ ናይ ሰዓብትና ባህሪ
በዚ ከዓ ዝጽሎ ምዃኑ ኣይ ንርስዓይ ኢና ማለት እዩ። ሓሙሻይ እዚኣ ከዓ ናይ ሓቂ ገዳሲት እያ። እዞም ኣዕነውቲ ዝበሃሉ መራሕቲ እሲ እንታይ እዮም ናቶም ኢዲዮሎጂ ወይ ተሓሳስባ ናይ ፅልኢ ተሓሳስባ እዩ። ናይ ፅልኢ ሓሳባት እዮም ሕጂ ዝዝርግሑ ማለት እዩ። እዚኣ ከዓ ብግብሪ ከዓ ርኢና እያ። እንድሕር ሪኢኹማ እዚ ስርዓት ካብቲ ቀደም ንደፎ ምስ መፀ ፀላኢ እዩ ዝፈጥር። ሕጂ ናይ ፅልኢ ፖለቲካ በሎ ኢዲዮሎጂ በሎ እዩ ሕጂ ዘናፍስ ማለት እዩ። ኣሜሪካ እዩ ዝብል ሕጂ ኣሜሪካ የላን እኮ ኣበይ ከም ዘለኹማ ናይ ትፈልጦን እያ እኮ ኣሜሪካ ይብል ማለት እዩ። ሕጂ ኣብቲ ሕብረተሰብ እንታይ ዓይነት እዩ ዝፈጥር ማለት እዩ። ኣሜሪካ ዝበሃል ዓብዪ ዓዲ በዓል ፀላእ ኣለና እዩ። ስለዚ ንሕና ስና ነኺሽና ነስርዓት ክንድግፎ ኣለና እዩ ዝብል ማለት እዩ። ወያኔ ይብል ማለት እዩ። ወያኔ በዕሉ ወያነ ክኸውን ይኽእል እኳ እዩ። ግን እቲ ዘገድስታይ እዩ እቲ ፀላኢ ህያው ኮይኑ ብግብሪ ምህላው ዘይኮነ ሲ ፐርሰፕሽን ኣብ ኣእምሮ ሕብረተሰብ ፀላኢ ንድሕራ ቐሚትካ ሕጂ እቲ ኣብ ስልጣን ዘሎ ሓይሊ እንታይ እዩ ዝብል እንድሕር ኣነ ዘየለኹ እዚ ፀላኢ ክጎብጠካ እዩ ክመፀካ እዩ። ኢትዮጵያ እናተባሃለ ሕጂ ናይ መሕብኢ በዓትታት ፈጢሩ ዝስርዓት ነዝሓለፈ 20 ዓመት ዳርጋ ኮይኑ ሕጂ ንሄለ ኣብ ስልጣን ኮፍ ንክብል ኩሉ እንድሕር ሪኢኹሞ ሃገር እንድዩ ሃገር ክንከላኸል ኣለና ልዕላውነት ክንከላኸል ኣለና እንዳበለ ነቲ ስርዓት ዝብሉ ሓቂ መሲልዎ ዝድግፎ ነዚ ስርዓት ብዙሕ ሰብ እዩ ዋላ ክሳብ ሕጂ ከይተረፈ ማለት እዩ። ግን እቲ ስርዓት ከምኡ ዝገብር ግን ባህርዩ ስለ ዝኾነ እዩ። እዚ ፅልኢ ናይ ምስዋርን ናይ ፅልኢ ኢዲዮሎጂን ምንዛሕ ባህሪ ናይ ዕለውቲ መራሕቲ እዩ ማለት እዩ። እዚኣ ከዓ ብግብሪ ስርዓት ክሰርሓላ ዝፀንሐን ዘላን እዩ ማለት እዩ ዋላ ክሳብ ሕጂ ማለት እዩ። እዚ ኩሉ ኮይኑ ከማን ነቲ ብኢትዮጵያ ዘሎ ስርዓት ሲ ኣብ ክልተ ከፍሎ ወያኔ ድማ ዘይተቐበሎ ወያኔ ኣሎ ይብል ማለት እዩ። ውሽጢ ከዓ ከምኡ ይብል ማለት እዩ። ምስ ኢትዮጵያ ሰላም ገይረ ይብል በቲ ሓደ ገጽ ማለት እዩ። በቲ ሓደ ገጽ ከዓ ወያኔ ኣሎ ድማ ብዚኣ ይብል ማለት እዩ። ምክንያቱ ፀላኢ እንድሕር ዘየለን ስርዓት እዚ ክሰርር ከም ዘይክእል ስለ ዝፈልጥ እዚ ናይ ፀላኢ ኢዲኦሎጂ ምንዛሕ ሓደ መሰረታዊ ባህሪ ናይ ዓነውቲ መራሕቲ እዩ ማለት እዩ። እዚ እዚ ብኤርትራ ዘሎ ስርዓት ከዓኒ እዚኣ እታ ሓንቲ ካብተን ዝጥቀመላ። ስለዚ ጥቕልል ብዝበለ እዘን ሓሙሽተ ባህርያት እዚኣተንሲ ኣብ ሓደ ሰብ ዝርከባ ባህርያት እየን። ኣብ ኤርትራ ወይ ኣብቲ ሓደ መሪሕነት ንብሎ ዘለና ዝርከባ እየን። እሱ ስለ ዝኾነ ሕጂ እቲ ብኤርትራ ዘሎ መሪሕነት ኣዕናዊ እዩ። ኣዕናዊ መሪሕነት ወይ ከዓ ኣዕናዊ ስርዓት እዩ ማለት እዩ። ዋል እሱ ማለት ሲ እዚኣ ማዕረ ክንደይ ኣገዳሲ ምዃና ክነስተባሃለላ ኣለና ማለት እዩ። ማለት ፅብብ ብዝበለ እውን ክንሪኢ ንኽእል ኢና። ስለዚ ተቃዋማይ ዝበሃል ነቲ ስርዓት ዝድግፍ ወያኔ እዩ ትብሎ ፀላኢ እዩ ትብሎ በቃ ፅልኢ እቲ እቶም ሕጂ እዞም ነዚ ስርዓት ድግፉ ሲ ከም ኤርትራውያን ዶ ማለት ሲ ይርኢኹም መቸም ኣብዚኣ ነቲ ስርዓት ኢኻ ትገልፅ ነቲ ስርዓት ኢኻ ትቃወም ንኤርትራ ይኮንካን ትቃወም ነቲ ስርዓት ኢኻ ትቃወም። ስለዚ ስርዓት እዚ በዲሉ ስርዓት እዚ ገይሩ ሕጊ ገበረን ቅዋም ኣይተግበረን ኢኻ ትብል ምሽ እቶም ድግፍዎ ከመይ ይርኢኹም ከም ፀላእ እኳ እዮም ዝርኢኹም። ምክንያቱ ከምኡ እዮም ዝብልዎም ማለት እዩ። ፀላእት እዚኣቶም እዮም ዝብልዎም ማለት እዩ። ሕጂ እዚ መንፈስ እዚ ናይ ዓነውቲ መራሕቲ መንፈስ እዩ። ናይ ፅልኢ ኢዲዮሎጂ እዩ ዝርእዩ ሓሳብ እዩ ስነ ሓሳብ እዩ ኖ። ስለዚ ኣብ ከምኡ እዮም ዝነብሩ ማለት እዩ። ማለት ብዙሕ ካልኦት እውን ዝጥቀምሉ ሜላ ምዃኑ ከምቲ ዓንቶ ንጠቕሶ ዝነበርና ኣብ ግዜ ሂትለር እንድሕር ዳኣ ኮንኩም እዞም ጁ ረሳሓት እዮም ም ጁ ረሳሕ ይብሎም ማለት እዩ ነቲ ናይ ጀርመን ህዝቢ ማለት እዩ። ሕጂ ረእይዎ እዚ ኩሉ ጀኖሳይድ እናተኸደደ ከሎ ክንደይ ጀርመናዊ ስቕ ኢሉ ይርኢ ነይሩ ማለት እዩ። ምክንያቱ ከም ፀላኢ ስለ ዝቀረፆ ማለት እዩ።
ኣብ ሰራልየን እዚ ፎዳይ ሳንኮ ዝበሃል መራሒ ነቲ ብኣንጻሩ እዚ ከዓን ማለት እዩ ነቲ ናይ ከተማ ነባሪ እቶም ኢሊት ዝበሃሉ ኣንጻሮም ዝቐንዐ ሽመ ጠምቖም ሕጂ ኣብ ሰራልየን ዝተካየደ ናይ ውግዕ ሕድሕድ ትፈልጥዎኹም ዓዕናዊ ማለት እዩ ኣብ ኤርትራ ትፈልጥዎኹም ወያነ ሓምሻይ መስርዕ ገለ ብለካ ማለት እዩ እዚ ሕጂ ብስሩዕ ከም ስነ ሓሳብ በቲ ስርዓት ዝዋፈር እዩ ማለት እዩ ስለዚ ናይ ብሓቂ ማለት ሃሳያ እዩ እዙ ስለዚ ሲ እንታይ ክብል ዝደሊ ዘለኹ እዚ ኣዕናዊ መሪሕነት ኣብ ኤርትራ ምህላው እዘን ኩለን ኣብ ላዕሊ ዝጠቐስናየን ባህርያት ዝሓዘ ምዃኑ ስለዚ ብጥቕልል ብዝበለይ ኣዕናዊ መሪሕነት እቲ ኣዕናዊ መሪሕነት ከዓኒ እተን ባህሪ እየን ሕጂ ክንሪአን ዘለና እዚ ዓይነት ባህሪታት ስለ ዘለዎ እዚ ብኤርትራ ዘሎ ስርዓት ኣዕናዊ እዩ ማለት እዩ ግን ክንርዳኣና ከዓ ዘለዎ ማለት ሲ ኣዕናዊ ክትብሎ ከለካ ኣዕናዊ ስራሕ ይሰርሕ እንድሕር ድኣ ክሰርሕ እንድሕር ኮይኑ እቶም ክልተ ዓንተ በ ዝጠቐስናዮም ምጭኡ ኩነታት ከዓ ኣብ ባይታ ደገፍቲ ክረክብ ስለ ዘለዎ እሶም ምህላዎም መጀመርያ ክንፍትሽ ዝግባኣና ማለት እዩ ስለዚ ሲ እቲ ባይታ ኣሎ ድዩ እቶም ደገፍቲ ኣለዉ ድዮም እዩ ግን ትመደምደምታ ንህቦ እንታይ እዩ እዚ ኣብ ኤርትራ ዘሎ ስርዓት ኣዕናዊ ስርዓት እዩ ብዘይቀላዓለም ማለት እዩ ንኩለን ነተን ናይ ዕነውቲ መራሕቲ ባህርያት ንዕአን ዝሓዘ ንዕአን ዘማልእ መሪሕነት እዩ ኣብ ኤርትራ ዘሎ መኒ ኣዕናዊ እዩ ክብሎ ዝደሊ ማለት እዩ ግን ከምቲ ዝበልክዎ እዚ ኣዕናዊ መሪሕነት እዚ ኣዕናዊ ስርዓት ኣብ ሕብረተሰብ ገብር ተኮይኑ ኣዕናዊ ዝኾነ ተኸታሊ ከዓ ክህልዎ ኣለዎ ማለት እዩ ስለዚ ሕጂ እሞ ከምኡ እንድሕር ኮይኑ ሲ ከመይ ገይሩ ድዓ ሕብረተሰብ ኤርትራ ንከምዚ ዓይነት ስርዓት ዝድግፍ ንብል ንኸውን ማለት እዩ ከምዚ ሕጂ ዝጠቐስና ሲ ከምዚ ዓይነት ስርዓት ድኣ እንታይ ብንታይ መድግፉ እንታይ መደገፍ ኣለዎ ካ ትብል ማለት እዩ ኖ ማለት ሲ ንቡር ኣእምሮ ዘለዎ ዝሓስብ ሲ ዋዕ እሞ እዚ ድዓ እሞ ሕብረተሰብ ዘጥፍ ከምዚ ዝገብር ኣብ ሕብረተሰብ ሓውስ ዝፅሕትር ነንሕዲ ሕብረተሰብ ዝባእስ ነንሕዲ ሕብረተሰብ ዝስሊ ንዓይ ጥራይ ዝብል ድዓ እሞ ከመይ ጌርካ ድዓ ሕብረተሰብ ከምመሓድር ኢልካ ድዓ ስልጣን ሂብካ ነዚ ድዓ ትድግፍ ንብል ንኸውን ማለት እዩ ኣፍኮርስ ከምኡ እዩ ከዓ ማለት እዩ ዋል ዝድግፍዎ ኣለዉ ስለምንታይ እዮም ዝድግፍዎ እዩ ሕጂ እቲ ኣገዳሲ ዝድግፍዎ ኣለዉ ከኡላና ንፈልጦ ማለት እዩ ስለዚ እዞም ነዚ ስርዓት ዝድግፉ ሲ እሞ ከምዚ እንዳሃለወ ከመይ ገይሮም እዮም ዝድግፍዎ መን ኢኻ ደይብካ ኣለካ ሓደ ሰብ ስለዚ ኣብ ካልኣይ ጉዳይና ሸነኽና ክንከይድ ከለና ብዛዕባ ኩነታት ሰዓብቲ ናይዚ ስርዓት ኢና ክንርኢ